ኢየሱስም ከፍ ከፍ በል ስም ይባረክ። አንተ ጻድቅ ነህ፣ አንተ ቅዱስ ነህ፣ አንተ ፈዋሽ ነህ። እግዚአብሔር አባቶ እናመሰግናለን። መንፈስ አሜን ገባው። መንፈስ ቅዱስ ፌስቡክ ላይ ገባው። አሜን። ኢየሱስ ጌታ ነው። ሰላም ሰላም ብያለሁ። የጌታ ሰላም ጸጋ በዓለም ዙሪያ ጸጋና ሰላም ይሁንላችሁ። ጸጋና ሰላም ጸጋና ሰላም ይብዛላችሁ በኢየሱስ ክርስቶስ ስም አሜን። እንደውም ቅድም ስንጸልይ ስለ ግሎሪ ነበር፣ በቃ እኛ ስም ስንጸልይ ነበር። አሁን ክብር የእግዚአብሔር ክብር፣ አያችሁ ይህንን ቤት በክብር ይሞላለሁ አለ እግዚአብሔር። እግዚአብሔር ወገኖቼ ክብር፣ የእሱ ክብር ነው የሚያስፈልገው። በቃ የሞተ ነገር እንዲነሳ የሚያደርግ እግዚአብሔር ክብር ነው። የሸተተ ነገር ምናምን፣ ሽትት ያለ ነገር ምናምን ብድግ የሚያደርግ ትንሣኤ የሚሰጥ የእግዚአብሔር ክብር ነው። ዛሬ በኢየሱስ ስም እናመሰግናለን። ታችን ሲያሎም ጸጋ ብዛለች። ስፓልቶክ ውስጥ ስላገለገለች ኢቤድ ሀዊ ሀዊ ያፍዜ ሀዊ ብያታለሁ። በኢየሱስ ስም ጸጋ ብዛለች። እግዚአብሔር እናመሰግናለን። ከፍ ከበል ጊዜውን ዋጀን ጸልያለች። ከእሷ ጋር ስማማለሁ። በኢየሱስ ክርስቶስ ስም ታንኪዩ። ስለ ሁሉ አመሰገነ እየሰራ ስላለው ጌታው ታምር እግዚአብሔር በዚህም በሱፕሪም ኮርት ላይ ድል ስለሰጠ ማንኛውም ክስ ስለተቀደደ እግዚአብሔር ጻድቃን ሬን ስለሚያደርግ በአሜሪካ ብዙ ጌታው ዋይት ሀውስ ውስጥ ጽድቅ ስለሚገባ እግዚአብሔር እናመሰግናለን። ለእስራኤል ሰላም፣ ለዛም ደግሞ ጌታ ለፍልስጤማኖች ሰላም፣ ለምድራችንም ሰላም። ሰላም ስለሚሆን የእግዚአብሔር ሰላም ጌታ እግዚአብሔር ማንኛውም ጦርነት ስለሚሻሩ ተባረክ። ጊዜውን ዋጀን፣ ኃይለኛን አሰርን። በሬዲዮን ውስጥ ሆነ በሁሉ በሚሄደው ዛሬ በኢየሱስ ስም ቀንበር ሁሉ ይሰበር፣ እስራቱ ሊፈታ የእግዚአብሔር ክብር ግሎሪ ይምጣ። የእግዚአብሔር ክብር በኢየሱስ ስም። ይሄ ክብር ጌታ አላዛር እንዲነሳ ያደርጋል። ይሄ ክብር የደረቁ አጥንቶች በህይወት እንዲኖር፣ የታሰሩ እንዲፈቱ ያደርጋል። እግዚአብሔር በዚህ በኔትወርክ ላይ ይህንን ክብር ተናገረን፣ ይህንን ክብር ተናገረን። በፌስቡክ ላይ፣ በዩቱብ ላይ፣ በቲክቶክ ላይ የእግዚአብሔር ክብር ይምጣ። እግዚአብሔር እናመሰግናለን። በምድራችን ላይ የእግዚአብሔር ክብር በኢትዮጵያ፣ በኤርትራ ላይ፣ በአፍሪካ ላይ፣ በኤስያ ላይ፣ በህንድ ላይ፣ በቻይና፣ በጃፓን በኢየሱስ ስም የእግዚአብሔር ክብር ምድር ሁሉ በእግዚአብሔር ክብር በማወቅ ትሞላለች ብለሃል። በኢየሱስ ስም ክብር ሰማያትን ይሸፍኗል፣ ምድርን ምስጋናን ሞልቷል። ክብር ሰማያትን ይሸፍኗል፣ ምስጋና ምድር ሁሉ ሞልቷል። አቤት አቤት፣ እንደ ኢየሱስ ያለ ማን ነው? አቤት አቤት፣ እንደ ኢየሱስ ያለ ማን ነው? አቤት አቤት፣ እንደ ኢየሱስ ያለ ማን ነው? አቤት አቤት፣ እንደ ኢየሱስ ያለ ማንም የለም። ኢየሱስ ጌታ፣ እንዳትረሱ፣ የእግዚአብሔር ክብር ኢየሱስ ነው። ኢየሱስ ለዚህ ነው ብታሚ አላት ማርታ፣ የእግዚአብሔርን ክብር ታያለሽ አላት። ዛሬ ክብሩን ልታዩ ሙትት ባለ በሸተተ ነገር ላይ ማመን አለባችሁ። ባለቀ ነገር ላይ ያለቀ የተቆረጠ ነገር ይፈጽማል እግዚአብሔር። አሜን። እና ኢየሱስ ጌታ ነው። አሜን። አቲንግ ዛሬ ቁጥር 3 ነው የምንማረው። እታችን ሻሎም ጸጋ ይብዛልሽ። ባልተኩስ በጣም ነበር ስታገለግል የነበረው። እታችን ጸጋ ይብዛልሽ እና ሻሎም ሰላም ብያለሁ። ዳግም በዛላችሁ በሙሉ ቅዱሳኖች በሙሉ ታንክ ሰላም። እና ትላንትና ታንክ ምን ነበረ? ምን ቀኑ ምን ነበረ ስሙ? ክሪስማስ ክሪስማስ። አሜን። ኢየሱስ ነው እንዳትረሱ። ኢየሱስ መወለድ እሱ ሰው ተወልዷል፣ እኛም ተወልደናል። ዳግም ሞቷል፣ እኛም ሞተናል። ተነስቷል፣ ተነስተናል። ተቀምጧል፣ ተቀምጠናል። ኢየሱስ ወገኖቼ ክርስማስ ዳቦ ጠላ አይደለም፣ ነጭ ልብስ መልበስ አይደለም፣ ዘው ደግሞ ትሪ ምናምን አይደለም፣ ወይ ገበያ ምናምን ሾፕ ምናምን አይደለም። በኢየሱስ ክርስቶስ በእሱ ነው ሴጣን እያሰዳለ ህዝቡ። ኢየሱስ ወገኖቼ ህይወት ነው። ኢየሱስ ምና እኔ የምሰጣችሁ እኔ ህይወት ነው፣ ህይወት ነው የሚሰጠን፣ ህይወት ነው ኢየሱስ የሚሰጠን። ኢየሱስ ነው ጌታ፣ ኢየሱስ ነው። ኢየሱስ ወገኖቼ ትንሣኤ ነው። ስለዚህ በዓል አይደለም፣ አመት በዓል አይደለም። በእሱ ሁሌ ደስ እንዲለን በኢየሱስ በቃ። እሱ ሲሞት ሞተናል፣ ሲነሳ ተነስተናል፣ ሲቀመጠ ጻድቅ ነው፣ ጻድቅ ነሽ፣ ቅዱስ ነህ፣ ቅዱስ ነህ። እሱ የሆነውን የሆናችሁት። ስለዚህ ወገኖቼ ክርስማስ ዝም ብሎ በአመት በአመት እየጠበቅን ምናምን እንደዛ ብሎ ነገር የለም። ምንም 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 ነገር እንዳትያዙ፣ በሚታየው ነገር እንዳትያዙ። አይ ሰይጣን በቃ እንደዛ እያደረገ ህዝቡን አደንዝዟል። ለሚጠፋ ነገር አትስሩ አለ ጌታ። በቃ የሚጠፋ ነገር ይዛቸዋል። ምን ይመስላችኋል? ጳውሎስ ነጭ ልብስ ለብሷል፣ ቀጤማ ምናምን ቡና ምናምን አፍልቷል፣ እንደዚህ ዳቦ ምናምን ቅርጫ ምናምን ብሏል። ኧረ በኢየሱስ ክርስቶስም ከዛ መውጣት አለባቸው። ሁሌ ደስ ሌላቸው ጌታ ያመጣ። ለዚህ ነው ለህዝቡ የሚሆን ታላቅ ደስታ መድኃኒት ክርስቶስ ተወለደልን። ይሄ መድኃኒት ነው የሚያስፈልግህ። ስንት ታሟል አልኩ። ሁላችንም በአዳም ታመናል። ስንት አለ በዘር የታመመ፣ በቋንቋ የታመመ፣ በፖለቲካ የታመመ አገር ራሷ መድኃኒት ነው የሚያስፈልጋት። ይሄ መድኃኒት ሊፈውሳችሁ ነው የመጣው እንጂ ባህል ምናምን ልታደርጉ አይደለም። ከዛ ማይንድ መውጣት አለባቸው። ስለዚህ ኢየሱስ ወገኖች ተወልዷል፣ ደስ ሲለን ይገባ።
እና ኢየሱስ ጌታ ነው። በእኛ ውስጥ ደግሞ ተወልደናል። ዳግም ስትወለዱ እናንተ ውስጥ አለው። የእሱ ዴኔ እኔ ውስጥ ነው ያለው። ክራይስት ኢዝ ኢን ሚ ዘ ሆፕ ኦፍ ዘ ግሎሪ። ለዚህ ነው በእኔ ውስጥ ያለው በዓለም ውስጥ ካለው ይልቅ ታላቅ ነው። ምንም ነገር እንዳ ይህን ስትረዱ ከልቤ ልንገራችሁ፣ በሽታው ላይገላችሁ ብያቸዋል። ዲዚዝ አይደለም ይህ። ውስጥ ያለውን ከተረዳ ውስጣችሁ ያለውን አድሚት ካደረጋችሁ ማን እንደሆነ ካወቃችሁ ጉድፈላ በቃ። አሁን ክራይ ኢየሱስ በእኛ ውስጥ ሊሆን ነው የመጣው። እኔ ውስጥ ነው ያለው። ስለዚህ ኢየሱስ ጌታ ነው። አይቲንክ ወደዛ ላይ ነው። አይቲንክ ስለ ጽድቅ ዛሬ ቁጥር ሶስት ነው የማስተምረው እንዲገባችሁ። ይሄ ጽድቅ የማስተምረው ለምንድን ነው? በጣም እንዲ ጌታ ምን አለ እዛ እንትን ላይ አይቲንክ ማቴዎስ ምዕራፍ 5 ላይ ጽድቃችሁ ከፈሪሳውያንና ከሳዱቃ ከነሱ ከጻፎችና ከፈሪሳውያን ካልበለጠ ወደ እግዚአብሔር አትገቡም አለ። ይሄ ጽድቅ ማለት ነው። ጌታ ያንን ልል የገባችሁ ፈሪሳውያኖች ችግር ያለባቸው ሰዎች ናቸው አልኩ። ዛሬ ማት ፈሪሳውያኖች አሉ ብያቸዋል። ማት ምድራችን ላይ ማት ነን፣ በራሳቸው ጽድቅ የተሞሉ ማለት ነው። ኢየሱስ ወገኖቼ ከዛ ውስጥ እንድንመጣ ነው። እሱን አሁን ጽድቃችን ክርስቶስ ስትቀበሉ ስታምኑ ትጸድቃላችሁ። በቃ ዩአራቸሰ ራቸስ 100% ሳይድ ጻድቅ ነው። ግን ምን ያህል ይህንን አንድርስታ እናደርጋቸዋል? አለዛ እኮ ጳውሎስ አብዙ ዕብራውያን ምዕራፍ 5 ላይ ሕፃን አላቸው። ገና አስተማሪ ልትሆኑ ሲገባችሁ ገና የጽድቅ አላል። ብዙ ሰዎች ይህንን ጽድቅ አልተረዳ እንዴ ነው ጻድቅ መሆነ 100% ካላወቅ በቃ ብዙ ነገር ሚስ እናደርጋለን። አለዛ አሳያቸዋል። እዛ ሉቃስ ምዕራፍ 15 በቤት ውስጥ የሚቆጣ ማለት ነው። በቃ ያላወቀ ማለት ነው ማንነቱን። ወገኖች ይሄ ወደ ጌታን ስትቀበሉ ይሄ ነው በቃ አይደንቲቲ። ጻድቅ ነህ፣ ራይቸስ ነህ፣ ራይት ስታንድ ዊዝ ጋድ በእግዚአብሔር ፊት ያለምንም ኩነኔ ያለምንም ሽንገላ የምትሆን የማስተምረው ይህንን ጽድቅ ብዙ አስተምሬያለሁ እኮ ብዙ ቸርች ውስጥ አስተምሬያለሁ። እዚህም ፓርቶክ ላይ ማት ክፍል አስተምሬያለሁ። በፊት አቤታ ማክሰኞን ሐሙስ ነበር ማስተምረው አስተምሬያለሁ። ይሄ ጽድቅ ወገኖቼ መሰረታችሁ ነው። እዚህ ላይ ነው መመስረት ያለባችሁ። ቤታችሁ መመስረት ያለበት ጴንጤ በጸጋ ስጦታ አይደለም፣ አጋንንት በማውጣት አይደለም፣ ትንቢት በመናገር አይደለም። ይሄ ሁሉ ጸጋ የሚሻለው ይሄ ሁሉ ይሻላል። ብዙ ሰዎች የሚፈልጉት ያለ ነው። ከዛ ጌታ ለዚህ ነው አላውቃችሁም ያላቸው። በስም አጋንንት አወጣን፣ ትንቢት ተናግረን፣ ተምራ ሰር አላውቃችሁም አለ። ለምን? በዚህ ላይ አልተመሰረቱም። በዚህ ጽድቅ ላይ አልተመሰረቱም። መሰረታቸው አብሶ ኢሳይያስ 54 ቁጥር 14 ላይ በጽድቄ ትታነጫለች ላይ ነው። ከዛ ከግፍ ትርቃል፣ ድንጋጤ ፍርሃት ወደ እናንተ አይቀርም። በዚህ ምንም ነገር አትፈራ፣ ምንም ምድር ይናወጥ አትፈራ። ተመስርታለ መሰረት ጽድቅ ነው። ይሄ ካባ ነው በቃ ፎሬቨር ለብሳ። ከዛ ከእኔ ዘንድ ነው አለ። እንዲገባን ያስፈልጋል አልኩ። ይህንን እያስተማርኩት ያለሁት አብሶ እንትን ላሳያቸዋሉ እንትን ላይ ሮሜ ምዕራፍ ላይ 10 ላይ የጳውሎስ የልቡ ቅናት መጀመሪያ እንዲድኑ ነው አለ። በእግዚአብሔር ፊት ለእስራኤሎች ለእውቀት አይቅኑ አለ። ለእግዚአብሔር እንዲቀኑ እመሰክራለሁ አለ። የራሳቸው የእግዚአብሔርን ጽድቅ ሳያውቁ የራሳቸውን ጽድቅ ሊያቀርቡ ሲፈልጉ ለእግዚአብሔር ጽድቅ አልተገዙም አለ። ዛሬ ስንት በዓለም ላይ ለእግዚአብሔር ጽድቅ ያልተገዛ አለ? የራሱን ጽድቅ የሚያቀርብ አለ? የራሳችሁ ጽድቅ አልኩ። ፈሪሳያኖች ለዚህ እኮ ነው ፈሪሳያኖች ችግራቸው በራሳቸው ጽድቅ ጌታ እንዳይሰራ ያደረጉት እነሱ ነው። አሁንም ፈሪሳውያን አለ በምድራችን ላይ ኢየሱስ እንዳይሰራ ያደርጋሉ። በምድራችን ላይ ብቻ አይደለም፣ እነሱ ካሉ ኢየሱስ አይሰራም፣ አፌክት አያደርግም። ኢየሱስ ቸርች ውስጥ ራሱ ካለ ኢየሱስ አፌክት እንዳልኩ እኮ በሕግ ስራ ሊጸድቁ የሚፈልጉ ከክርስቶስ ተለይተ ወርቃሉ። ወድቅ ከጸጋ ወድቅ በቃ ከጸጋ ወድቃ ማለት ነው። አሁን ይሄ ጽድቅ የሚገኘው በእምነት ነው። በእምነት ነው የምታገኙ። ሰው በልብ አምኖ ይጸርቃል። ልብ ላይ የሚፈጸም ነገር ነው። ከዛ ትክክል መሮት ይጀምራል። ጽርቅ መስራ አልኩ። ዛሬ ምድራችን ላይ በዚህ በኢትዮጵያና በኤርትራ ቢገባ ይሄ ቢገባ በነጋዴ ውስጥ እየባሰባቸው ነው ያሉት። አሁንማ የሚያስገርም ነው። በቃ እየባሰ እየባሰ በቃ ውሸት። ምክንያቱም ይሄ ጽርቅ ነዋ ውሸት እንድጠላ የሚያደርገ ይሄ ጽርቅ ነዋ ትክክል ነገ እውነተኛ ነጋዴ እንድትሆን የሚያደርገ የጽርቅ ነው። እግዚአብሔር የሚፈራ ንግድ ቢዝነስ ቢኖረህ ኤቭሪቲንግ ቢኖረ በቃ ምንም አይነት በቃ ጽርቅ የተሞላ ምናምን ራይት የሆነ ነገር በቃ ጽርቅ የሆነ በቃ አሁን እግዚአብሔር ከእሱ ጋር ተስማማላቸው በቃ። አለዛ ግን አትስማማም። እያስተማርኩት ያለሁት ይሄ ነው እንዲገባችሁ። በዚህ ጽርቅ ላድርጉ እኮ አልተገዙም አለ እኮ ለእግዚአብሔር ጽርቅ አልተገዙም አለ። አየህ የሚያምን ሁሉ ይጸድቅ ዘንድ ክርስቶስ የሕግ ፍጻሜ ነው አለ። አሁን በእምነት ነው የጸደቀው፣ በስራ አይደለም። ምን መስላችኋል? እዛ ሉቃስ 23 ላይ ቁጥር 30 እነዛ ሁለት አረመኔ ሰዎች አንዱ ጸደቀ አንዱ አልጸደቀ። ምን አረመኔ አይደለም ገሎ የለም
يفلك وستون ين جيت عسى تكبر تترك الله كتكبر ايه ترك بمكبر نو متاغنيو تنجي بسرعه تاغنيو تم رومي مرافع 5 17 لا نغركو يتصغاد بذاتنا يترك وست يميكبلو نيا باندو بيسوس كريستوس بهوت ينكسر اياچو بهوتاچو لا نغوس لتونو ايه ترك نو بيسفلك አለዛ በህይወታችሁ ላይ ብዙ ነገር ይነክሳል አልኩ እኮ ዘር ተቀብሎ ነክሶ አይደል ይያል ወጣት ያለቀው ምድራችን ላይ ተቀብሎ እኮ ምንም እኮ አንድ አይነት እንጀራ ነው የሚበሉት ምና በአላቸው አንድ ግን ዘር ተቀበሉ ቢወር ጥፋት አመጣ አልኩ እኮ የዘር ተቀብለ ጥፋቱ ሰው መገባው ወንድም የሚያሳዝን እኔ ሰዎች ያሳዝኑ ሲሞቱ ግን ወዴት ነው የሄደው ጥያቄ ከሞትክ በኋላ ህይወት እንዳለ አላወቅም ግን ምን አረጋል ይሄ ዘር ያጠፋል ወደ ሲኦል እንድትገባ አረጋል ገዛ መፋል ይሄንን ጽርቅ ነው መቀበል ያለብህ ልብ ይሄንን ጽርቅ ይቀበል ከዛ ትክክል መሆን ትጀምራለህ ወንድም ነው ጥቁር የለም አይሁድ የለም ግሪክ የለም ብራዘር ሲስተር ነው በቃ ነጭ የለም ኦሮሞ የለም ትግሬ የለም አማራ ማይ ብራዘር ትላለህ በቃ ይሄን ጽርቅ ይሄን ስትቀበል ነው ይሄ ጽርቅ ከሌለ ግን የለም ስለዚህ ይሄ ጽርቅ ባለፈው ነግራቸዋለሁ ሌላ ምርጫ ነው እዛ ዮሐንስ ራእይ ላይ ነግራቸዋለሁ ቁጥር 1 ላይ ምራፋን ቁጥር 11 ላይ ምርጫ ለአመጸኛው ወደፊት ያመጻል እርኩሰትም ወደፊት እርኩሰት ያደርጋል እንደውም ላንብብላችሁ መሰ እንት ላንብብላችሁ እንላንብብላችሁ እንደዚህ አለ ኦኬ አመጸኛው ወደፊት ያመጽ እርኩሰትም ወደፊት እርኩሰት ያደርግ ጻድቁም ወደፊት ጽድቅ ያደርግ ቅዱስም ወደፊት ይቀደስ እነሆ በቶሎ እመጣለሁ ለእያንዳንዱ እንደየስራው ከፍል ዘንድ ዋጋ በእጄ ነው አለ በቃ የምርጫ ጉዳይ መምረጥ አለባችሁ በቃ መምረጥ አለባችሁ አመጸኛው አመጽ ማመት ማለት ነው አልኩ ያለው አመት ምን ስለላለው ባለፈው ሳምንት ኢትዮጵያ አሜሪካ ውስጥ 14 ሰው ገሎ ራሱን ገደለ በጣም የሚያሳዝን አብሶማ አብሶ ክርስማስ ሲመጣ ትዛላችሁ ሄሮድስ ህፃናት እንዳስገደለ ተወለደ ሲባል ሰምቶ አሁንም ሰይጣን እኮ በጥበጥ ነው የሚለው በጥበጥ በልጅ ኢየሱስ ተወልዷል ተወልዶ ስራን አፍርሶታል በቃ ስልጣን ባንተ ላይ ሰጥቶናል we have authority in the name of jesus ባብና ግንጦ ድረስ ስልጣን ተሰጠም ይጎዳ አይደለም አየ እነሆ በቶሎ መጣለዋል ለእያንዳንዱ እንደየስራው ከፍል ዘንድ አለ ዋጋ በነጋ ነው አለ ይሄ የምርጫ ጉዳይ ነው በቃ አመጽ ምታምጽ ቆና አመጽ ጽርቅ ምታረቁ ነው ጽርቅ አድርክ ማድረግ በቅመጥ ነው በቃ ይሄንን ጽርቅ ተቀብለ ጴንጤ በዚህ በኖር አለበት በእኔ ኑሩ እሱ ጻድቅ እንደሆነ ካወቃችሁ ጽርቅ የሚያደርግ ከሱ ተወልዷል አለ አየ እግዚአብሔርን ጽርቅ የሰጠን በጽርቅ ልንመሩን አገልግሎታችን በጽርቅ የተሞላ ተዳደ በጽድቅ የተሞላ ቢዝነስ በጽድቅ የተሞላ ደምስር ራሱ ደምስር በጽድቅ የተሞላ መሆን አለበት ኤቭሪቲንግ በጽድቅ ጽድቅ ንግግር ጽድቅ ራይት ማለት ራይት ስታን ራይት ስለዚህ ቀደም ነገር ያለው ማት ፈሪሳውያኖች አሁን ምድራችንማ በሽ ነው በሽ ፈሪሳውያኖች በራሳቸው ጽድቅ የተሞላ በቃ የሚያርጉት ነገር የሚጾም ሲጾም የሚጸርቁ ነው መስላቸው ሲሰጡ የሚጸርቁ ነው መስላቸው በቃ ማሳስ ማስ አርጉኩ ፈሪሳውያኖች እኮ አሸጉት ማጽሞት በማብዛት ምናምን ማጻ ስለጸለይ ካጸርቅም ስለጾም ካጸርቅም በጽድቅ የለም እንዴት ብሎ ነገር የለም ለምን ኢየሱስ መጣ ታዲያ ኢየሱስ ለምን መጣ ኢየሱስ ለምን መጣ በጣም እኮ ነው የሚያስገርማችሁ ድሮ መጀመሪያ ነው እዛ ኢትዮጵያ አሉ ወደ 6 ከዚያ ሀገር ሚሽነሪዎች ገብተው አሉ ሳይዋለ ምን ተሳሳተ ቦታ ነው እንዴ በጣም ክርስቲያኖች መስሎት በጣም ገረማቸው እንደዚህ ብሎ ነገር የለም ወገን ሞታት አለበ በስራ መዝደቅ የለም በላ አልኩ የእግዚአብሔር መንግስት መብልና መጠጥ አይደለም ይላል ከመብል ጋር ታገናኙት እንጽርቅ ምንም በላ አልበላ ስጋ በላ አልበላ ወተጠጥ አልጠጣ ነቲንግ ምንም ነቲንግ አሳያለሁ ዛሬ ቁጥር 3 ላይ ነቲንግ ነው ይሄ ጽርቅ ወገን ስትቀበል በቃ በህይወት ላይ ምንም ነገር አይነት ፍራታ ነክስ በሽታ ነክስ ድንጋጣ ነክስ ምንም ነገሮች ከልብ እንዳንበሳ ያለ ፍራት ይኖራል ልክ እንዳንበሳ ምናምን ጻድቅ ልክ እንዳንበሳ ያለ ፍራት ይኖራል ምንም ነገር አትፈራም ተዋወራ ፊስካ ነፋዚ ፌስቡክ ላይ እንዲያለ ፓስተር ተስፋዬ ለምን ሲቀደዳው አይደለም ማሱ ያለኝ እኔ አምራቸስ ነኝ አምራቸስ ነኝ እንዲህ ነው ብለኝ እኔ አምራቸስ ነኝ ምን ነካ ፓስተር ተስፋዬ ትናንትና እኮ ሚስ አድርጋል አይ ዶንት ኬር ጻድቅ ሰባት ጊዜ ወርቃል ሰባት ይነሳል አምራቸስ ነው አልጥልም ይሄንን ከጣልኩኝ ጉርፈላ ሰይጣን መጥቶ የሚያስጥላችሁ ይሄን ልብሳችሁ እንዳዳም ከዛ ፍራት ውስጥ ገባላችሁ ራቁታችሁ ትሆናላችሁ ይሄ ጽድቅ ካልገባ ማለት ምትጠለው ስትጋጭ ከሚስት ጋር ወይ ቸርች ስትመጣ መኪና ውስጥ ስትጋጭ ትችላለህ ከሚስት ጋር ኳኳ ወይ ሴትዮዋ እንዳለች ማለትም ወደ ቸርች ሲመጡ
ተጋይቷል መንገድ ላይ ማለት ነው ባልና ሚስቶች ከዛው ቸርች ገቡ አገልጋይ እየሰበከ ነው ከዛውም ልክ አገልጋይ የሚናገረው ቃል ለባሏ ነው ብድግ እያለች ንገርልኝ ትላለች ለባሏ አገልጋይ ሲሰብ አሁን ብድግ ንገርልኝ ለባሏ ኳኳ ተደራርጓል መንገድ ላይ ቆን መጨረሻውን አሁን እየተነሳች ንገርልኝ ትለዋለች ለባሏ ቃል ሲመጣ ማለት ነው መጨረሻ ላይ ስለ እሷ ቃል ሲናገር አሁን ሳበዛዋለች እና ቁጭ አለች ምስግርም ነው ስለዚህ ወገኔ እንደዛ ብሎ ነገር የለም ጻድቅ ነሽ ፎሬቨር ነው የጸደቃችሁ ወደ ታች ስትሄድ ጻድቅ ነህ ሚስት ስታረግ ጻድቅ ነህ እንደገና ስታጣ ጻድቅ ነህ እንዲህ ታዲያ ማነው የሚያነሳ ይህ ጽድቅ ነዋ የሚያነሳችሁ ሌላ ምን ያነሳል ይህ እኮ የተሰጠ ፎሬ በደሙ ነው እኮ የጸደቀው ምን ይመስላል አሮን እኮ ስንት ሚስ አድርጓል ስንት ቁጣ ያገኘው ነበር ይህ ልብስ የለበሰው ልብስ ነው ፕሮቴክት የሚያደርገው አሁንም ፕሮቴክት የሚያደርጋችሁ ከቁጣ ሆነ ከማንኛውም ይሄ ነው ይሄ ነው በፊት ደም እያፈሰሱ ነበር ፕሮቴክት የሚደረጉት ንጹህ በግ እያፈሰሰ የእግዚአብሔር ቁጣ ይበ አሁን ይሄን ልብስ አለበሰ እንጂ ፎሬቨር ለብሻል አይ አም ራቸስ ማሙሬ ራቸስ ንግግሬ ራቸስ ሳስብ ራቸስ ጽድቅ አስቡ ነው የሚለው አሜን ዛሬ ቁጥር 3 ሰላም ሰላም ነው ዳግም የተደቻላችሁኝ ዋውሷን እሷን ፍለጋ ወንት ዳቲን ቅንጠፋለ በያለው ሰሶን ሙስ 3 ሳምንት አላየሁት ፓርቶኮስ ዳግም እና ጸጋብዛላችሁ አሜን ስለዚህ ያድናል ኢየሱስ ለዚህ ነው እንጽርቅ ማስተምረው ዛሬ ቁጥር 3 ማስተምራችሁ እንዳትረሱ ይሄ ፎሬቨር የለበሰን ልብስ ነው በእምነት ነው መቀመጣገኝ በግ ስራ መጽደቅ የለም አይ በግ ስራ ጸድቃለሁ ካልክ ከጸጋ ትለያለህ ይሄ ጸጋ ምድራችን ላይ ቢለቀቅ የት በደረሰች ያቺ ኢትዮጵያ ኤርትራ የት በደረሱ እንዲህ አይነት እልቂት አይኖርም እንዲህ አይነት ብድሩ ሳትገቡ በቃ እንዲህ አይነት ችግሩስ ምናምን ግን ይሄ ጽድቅ መገኘት አለበት ይሄ ጽድቅ ነው በቃ ክርስቶስ ይዞ የመጣው ከኔ ዘንድሮ ቅድም ባለፈው ላንብብላችሁ ኢሳያስ 45 ላይ 23 እስከ 4 እንደዚህ ይላል ቃሌ ካፌ በጽድቅ ወጥቷልና አትመለስም አለ ጉልበት ሁሉ ለኔ ይንበረከካል ምላስ ሁሉ በኔ ይምላል ይህንን ብዬ በራሴ ምያለሁ ቀጥሎ እንደዚህ ስለ እኔ ይላል ከእግዚአብሔር ዘንድ ብቻ ጽድቅና ኃይል አለ ስለ እኔ ይሄ ጽድቅ የት ነው ከእግዚአብሔር ዘንድ ነው ጽድቅና ኃይል አለ በቃ ይሄ ጽድቅ የማን ነው የእግዚአብሔር ነው የእኛ አይደለም ጌታን ፈልጉ ያላችሁ በእግዚአብሔር መንግስት ውስጥ ያለው ጽድቅ ነው እንጂ የእናንተ ጽድቅ አይደለም የእኔና የእናንተ ጽድቅ እንደ መርገም ጨርቅ ነው ምንም ጽድቅ የለንም ሁሉም ኃጢአትን ሰርተዋል የእግዚአብሔር ክብር ጎላችሁ ምንም ነገር የምትቆሩት ነገር የለም ይሄ ስጦታ ጊፍት ነው ጊፍት ነው በቃ በዚህ እንድትኖሩ ነው እግዚአብሔር በቃ መጥቶ ያጸደቀን ከእሱ ጋር የምትስማሙት ይሄን ልብስ ትለብሱ ነው ለዚህ ነው ሁለት ሰዎች ሳይስማሙ እንዴታ ከእግዚአብሔር ጋር የምትስማሙ ይሄን ልብስ ለብሳችሁ ነው የሚሰማችሁም ጻድቁን ነው የሚሰማው እግዚአብሔር ይሰማ የጌታ አይኖች ወደ ጻድቃን ጆሮቹም ለጸሎት ተከፍቷል አለ ጻድቃን ጮሁ እግዚአብሔር ሰማቸው ነው የጻድቃን ጸሎት በስራው እጅግ ኃይል ታደርጋለች ይላል ወገኖች ይሄ ነው የሚያስፈልገው የኛ ጽድቅ ሳይሆን ይሄኛው ጽድቅ ነው የሚያስፈልገው አልኩ እኮ እግዚአብሔር እኮ የሰማው አጋርን አይደለም ልጆ የልጇን ጩኸት ነው የሰማው እግዚአብሔር እንደዚህ የመሰላቸው ሁሉ ስለ ጮሁ የሚሰማ ነው የመሰላቸው እግዚአብሔር ኖ ተሳስተሃል ይሄኛው ልብስ ስትለብስ ሁሌ ስትጮህ ይሰማል እግዚአብሔር ጻድቅ ነህ እግዚአብሔር ጻድቅ ነህ ለጻድቁ ወገኖቼ ጻድቁን አያስርም እግዚአብሔር ጻድቁን በጻድቅ ቤት ኃይል አለ ይላል እግዚአብሔር ቃል ጻድቅ ወገኖቼ ልክ እንደ ነው ወደሱ ስትሮጥ እንደዚህ ነው አሳይሃለሁ ከፍ ከፍ ነው የሚያደርግ እግዚአብሔር ከፍታውን የሚወስድ እግዚአብሔር አንደኛ መከራ እንኳን ቢኖር ይኖርሃል መከራ ግን ከዛ ሁሉ ያወጣሃል እግዚአብሔር መከራ አለ ግን ያወጣሃል እግዚአብሔር ጻድቅ ነህ ይሄን ልብስ ለብሰሃል ከእግዚአብሔር ጋር የምትስማሙት ይሄን ልብስ ለብሳችሁ ሌላ በምንም አትስማሙ ከእግዚአብሔር ጋር በደህ በምትስልጽ ስለዚህ እዚህ ላይ ምን አለ ከእኔ ዘንድ ነው አለ ኦኬ ላምብብላችሁ ብዙ ቅድም ነግሬያቸዋል ብዙ ሰዎች የራሳቸው ጽድቅ ነው ሮሜ ምዕራፍ 10 ከአንድ እስከ አራት ቅድም አነበብኩላችሁ ወንድሞቼ በጳውሎስ ቅናት የራሳችሁን ጽድቅ ሲያቀርቡ ለእግዚአብሔር ጽድቅ አልተገዙም አለ አየ ለእግዚአብሔር ጽድቅ ማትገዙ ከሆነ እኛ እንጸድቃለን እኛ እንጾማለን ማሳን ነው ምንጸልየው ደግሞ መጥ ሌሊቱን ሙሉ ስንጸልይ ነው ምናድረው ምናምን ምንም ነገር የለም አይመጣልንም እንደዛ ብሎ ነገር የለም ድካም ነው ትደክማለህ ይሄ ጽድቅ በእምነት ነው የምታገኘው ይሄን ክርስቶስ የሕግ ፍጻሜ ነው በእምነት እንጸድቅ ዘንድ አለ ክርስቶስ የሕግ ፍጻሜ ነው አልተገዙም አለ እኮ ለእግዚአብሔር ጽድቅ የኢትዮጵያ ህዝብ ለዚህ ጽድቅ ቢገዛ የት በደረሰ
يرتراس بعلم بقى نيب بقى تغلى لم بتتجزوا لذي صرت يت بدرساتو نما يت بدرساتو نما مدراتو يت بدرسا كلب بلنجر يت بدرسا قل لذي صرت كان تجزون أي لذي صرت مجزات يسفلها آمين بلا تمجد كريستوس من على زالة يقف آمين وعلى آمين آمين أوكي أنت لا سياتو كل أساس مرافولة تلاي هي أي عندنا من نار جاتو نجاروت ወደ ክርስቶስ የሚያቀርበን ነው የሚመስለን አበፍጹ ምንም ነገር አቀርበን ምንም ማለ ነገሮች አቀርበን አይ ወደሱ አስጠጋም ወደዚህ ጽርግ አስጠጋም ምታረጉት እንቅስቃሴ በፍጹም አቀርባችሁ ነበር አቀርበን ቆላሳስ ምራፍ 2 ላይ ላሳየ በጣም ይሄ ቬሪ ኢምፖርታንት ስለሆነ ነው ቆላሳስ 2 18 እንደዚህ አለ እንግዲህ በመብል ወይም በመጠጥ ወይም ደግሞ ስለባህል ويم سلور مباشا اوكي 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 ويم سلسنبت مانم ايفرد باتشوال بمبل بمتتا سلسنبت انزي كله ده كريستوس يقرب سنبت بمطبق تزالاچو جيتا سيقاوموت سنبت ياب سيقا يسولو دي سنبت جيتا لو علاچ مبل متت منامن ور منامن من متارغاچو نغروچ ودا كريستوس هيستغام ايه كس متار من على زي لاي مبل ويم بمدد ويم سلبا ويم سلور مباشا ويم سلسنبت ما نم ما يفردك النزي لما تقول لالو نقروش تلانا تشوال تلانا تشونا أكالو قد كريستوس نوانا قتلنا رسول تيتنا يملاكتن عملكو إيه وددو بالونو نقر يالا فقال إيه قبو بسقا عمرو بكنتو أيتاو أفردو باتشوانا ምንን ወደዋለ የመላእክትን አምልኮ መላእክት ይያመለከ ማለት ነው መላእክ ይመለካል ዘታሰብ የት ቦታ ነው መላእክ አምልክ ያለ ይመለካል መላእክ መላእክ እኮ ፍጥረት ነው የመላእክን አምልኮ ይወደዳል መላእክ ምንም ማለት አይሰማም እንጂ መላእክ መልስ አይመለሰልም እንዴት ይመለሰል እግዚአብሔር ነው እንደ መላእክ መላእክ እኮ ፍጥረት ነው ስራቸው ምንድነው ሊድኑ የሚያገለግሉ አገልጋዮች ናቸው ትዛለም ዛ ዮሐንስ ስራ አይደል ሊሰግድለት ዮሐንስ ተጠንቀቃል እንዳንተ ባረነኛ ነው ያገልጋይነኛ የመላእክትን አምላክ ለምን የመላእክትን አምልኮ የመላእክትን አምልኮ እየወደዱ እየወደዱ ባላዮ ያለ ፍቃድ እየገባ በስጋ በስጋ ኦኬ አምሮ በከንቱ አይተባዩ ማንንም አይፈረድባቸዋል እንዲያ ነው ራስ ወደ ክርስቶስ ያስጠጋማል ምንም ነገር ያስጠጋ ወር መጠበቅ ቀን መጠበቅ المفرات اقربهم بفضل ما يقرباتهم يتوبي افتمل سيونة نوم نقره يقزابير كان نوم نقره بقى لما سنوزي ونونة نيو ممتعت اللي بقى يملاك نام لكو يودنو يامل لكو فترتاتن يامل لكو لفترتات كبر يسدو لكبر مسوات يادرك لقزابير بيتشانو قزابير بيتشانو مملك اللمت متوكو يوان مسارات لاي كان قدونا لزي تدرس سقدو مال እግዚአብሔር መንፈስ የሚመለከው በእውነትና በመንፈስ ማለት አይ ማንንም ይሄ ወደ ክርስቶስ አያስጠጋችሁ ወደዚህ ወዳለው ጽድቅ አያመጣችሁ ምንም ማለት ወር መባቻ ቀን መፍራት ምግብ መፍራት በፍጹም አያጸድቅም መስደቅ የለም ምንም ባለፈው ነገር ያለው የእግዚአብሔር መንግስት ጽድቅ ሰላም በመንፈስ ቅዱስ ወደ ደስታ ነው መብልና መጠጥ አይደለም ወጡ ከመብል በላችሁ አልበላችሁ ጠጣችሁ አጠጣችሁ ምንም ነገር አያቀርባችሁ በተበላ ባተበላ ምንም ማለት ነገር እግዚአብሔር ሙባረክ አንከሰከሰ ሆድ ለመግብ ምግብ ለሆድ ነው ሁለቱንም ያጠፋቸዋል ለእግዚአብሔር ምን ማለት ይሄ ጽድቅ አታገኝም በደዛ ጥሩ ሰው ስለሆነ አታገኝም ለዳ ስለሰጣ አታገኝም ይሄ ሁሉ እንደ ዳ ነው የሚቆጠርልን እንደ ጸጋ ይቆጠርልን አይ ትዛለም ዘቆርኔዎስ የተባለ ሰው ጸሎት ለመታሰብ ያደርሷል እንጂ ሂድ ሂድ አስጠራጅ ጴጥሮስን አስመጣል እንዲድን ጴጥሮስን አስጠራ ነው መጥቶ መላኩ እንጂ ቆርኔሎስ አዛብ ሌላ እንዳትረሱ ህግ ህግ አልኳችሁ አሁን ምድራችን ለህግ ስለሚሰበክ ስቲል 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 ሰልፍ ራይትስ ወይ ከተታቸው ነው ህግ የሚሰበክ ነው ህግ ምንድነው ዲማንድ ነው የሚያደርግ ጸጋ ሰፕላይ ዲርግ ተወደ ተፈቀደ እንዲያደርግ ምናምን አተመንዝር ምናምን መጭ ምናምን ብትለው ያመነዝራል አትስረቅ ብትለው ይሰርቃል ግን ይሄ ጸጋ ሲገባ ጸጋው ያስተምራል አየ መከያውታል አየ አሁን ይሄኛው ህግ የሚሰበክ ከሆነ ኃጢአት እየበዛ ነው እንጂ አልኩ ምድራችን ላይ አሁን እየመዛ ያለው ኃጢአት ያለው አመጻ ያለው ውሸት
ያለው እያደረጉ ያሉት የበቃ የአህያ ስጋ እየሸጡ በጣም የሚያሳዝን በጣም የሚያሳዝን ዘመን ሰውን በቃ እያደረጉ ያሉ ክፋት ለምንድን ነው? ህግ ስላለ ነው። ምድራችን ላይ ህግ መጣና ገባና ህዝቡን አደነዘዘው። ህግ የተሰጠው ላይሁድ ነው እንጂ ለኢትዮጵያው፣ ለኤርትራው፣ ለአሜሪካ ህዝብ ነው? ህግ የተሰጠው ላይሁድ ነው፣ ግን መጥቶ አሰረው። በቃ ህዝቡን ከህግ በታች አደረገው። ከእርግማን በታች ሆኑ። በቃ ኃጢአት በዛ። ህግ ካለ ኃጢአት ይበዛ፣ ኃጢአት እየጨመረ ሄዳል። እኔና እናንተ ከህግ ተፋተነ። በህግ መጽደቅ የለም፣ ስጋ የለበሰ ሁሉ በህግ እንዳይጸድቅ ይለናል ሮሜ 3 ያለ። ስለዚህ ወገኖች ይሄኛው ምንም ማለት ወደ ክርስቶስ አያስጠጋንም፣ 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 ወደ ክርስቶስ አያመጣንም። ነበር አያመጣችሁም። ምንም አይነት ብታ ወር ብትጠብቅ ቀን ብትፈራ ምግብ ብትፈራ በፍጹም አይመጣ። ምንም ነገር የለም፣ የለም። በቃ ምንም እግዚአብሔር ያንን አያውቅም። እግዚአብሔር ወገኖችን ልጁን ነው የሰጣቸው። በቃ በሱ ነው ወደ እግዚአብሔር የሚመጡትን ፈጽሞ ያድናቸዋል ይላል። ያለ እኔ ወደ አብ አትሄዱም አለ። ባለ ኢየሱስ አትሄዱም አለ። እኔ መንገድ ነኝ አለ፣ በር ነኝ አልኩ እኮ። ኢየሱስ እኮ ሲወለድ በር ነኝ አለ። ኢየሱስ መንገድ ነው፣ እውነት ነው፣ ህይወት ነው። ሌላ ምንም በር የለም፣ መንገድ የለም። ምንም አይነት ነገር የምታደርጉት እንቅስቃሴ ወደ እግዚአብሔር እንኳን ስትሄዱ በሱ ነው የምትገቡት እንጂ በራሳችሁ አትገቡ። በቃ በሰውና በእግዚአብሔር መካከል ሲሆን ያለ ኢየሱስ ነው። አሁን እሱ ነው ጽድቃችን። ምንም ስጋ የለበሰ ሁሉ እንዳይመካረል በተደረገልን ነው የሚለው። ጽድቃችን፣ ቅድስናችን፣ ቤዛችን ማን ነው? ኢየሱስ ነው። ኢየሱስ ጽድቄ ነው። ኢየሱስ ቤዛዬ ነው። ኢየሱስ ጥበቤ ነው። ኤቭሪቲንግ ኢየሱስ መጽሐፍ ቅዱስ የሚነግረን። ስለዚህ ምንም አይነት መባረክ፣ ምንም አይነት ጾም፣ ምንም አይነት በፍጹም አጻጽርከን ምንም ነገር ያመጣ ነገር የለም። አራት ነጥብ ፓስተር ጽፋ አራት ነጥብ ያደርጋል። አሜን አሜን። እሰይ የእግዚአብሔር ቃል ሮሜ ምዕራፍ 10:10 ላይ ሰው በልቡ አምኖ ይጸድቃል ይላል፣ በአፉ መስክሮ ይድናል። ዛሬ ጥያቄ አለ ፓርቶክ ላይ። እስቲ ይህን ንጻችሁ ሮሜ ምዕራፍ 10:10 ላይ ምንድን ነው የምታምኑት? ሰው በልቡ አምኖ ይጸድቃል አለ፣ በአፉ እዛውን ገና ሁለተኛ ቆሮንቶስ ላይ ለምብላችሁ ሁለተኛ ቆሮንቶስ ላይ 4:13 ላይ እንደዚህ ይላል፣ ነገር ግን አመንኩ። ስለዚህ ነገር ግን አመንኩ ስለዚህ ተናገር ተብሎ እንደተጻፈ ያው አንዱ የእምነት መንፈስ ስላለን እኛ ደግሞ እናምናለን እንናገር። ፓርቶክ ላይ ፌስቡክ ላይ ምንድን ነው የምታምኑት? እስቲ ንገሩኝ። ሻሎ ምንድን ነው የምታምኑት? ወዲ ዩ ቢሊቭ ምንድን ነው የምታምኑት? በልቡ አምኖ ይጸርቃላል። ምንድን ነው የምታምኑት? መቼም አስቆርጃቸዋል። ማለት የምታምኑት ምንድን ነው? ወዲ ዩ ቢሊቭ አመን ስለዚህ ተናገሩ። ምንድን ነው ያመናችሁት? በቃ ልንገራችሁ። ሻሎ ማለት የጻፋችሁ ነው። እንግዲህ ፓርቶክ ላይ ፌስቡክ ላይ ስላለው አይታየኝም። ሬዲዮ ላይ የጻፋችሁ ነው። ምንድን ነው የምታምኙ? ይኸውላችሁ የምታምኑት ጻድቅ መሆናችሁ ማመን አለባችሁ። በቃ ራቸስ እንደሆች በቃ ማመን አለን። ከዛ ይሄ ነው ስታምን ካለበት ነፃ የሚያወጣ ይህን ስታምን ራቸስ እንደሆን ስታምን ከልብ ልንገር ወደ ጌታ መተ ምናልባት ልታጨስ ትችላለህ። ሲጋራ ልታጨስ ወደ ሲሆን አትገባ ስላጨስ ስለ ጠጣ ማቴ ነው። ምናልባት ይህ ችግር ነው። ምናልባት ይህ ፖርኖ ሴክስ የምታይሆና ወደ ጌታ መተ እንደዛም ስላደረግ ሲሆን አትገባም። ግን የሚያስፈልግህ ይህን ስታምን ይሄ ቆረጠልሃል። እያጨስ እኔ ጻድቅ ነኝ አምናለሁ እየሳብኮ ሲጋራው አምራቸስ እየሳብኮ ምናምን ጻድቅ ነኝ። ከዛ ይቆረጥልሃል። ምን ነው የሚቆርጥልህ? ይሄ ጽድቅ ይቆርጥልሃል እንጂ ይሄ እኮ ጸጋ ነው። ምንም አይነት ችግር እያየ ፖርኖን እያየ አላይምን አምራቸስ አብሊቭ አምደራቸስ ነሶፍ ጋር አብሊቭ አላይምንን ይሄን አላረግም ይሄን አልጠጣም አልጠጣም እኔ ጻድቅ ነኝ ስታምን ከዛ በኋላ ልክ ስታምን ክብሩ ይገለጣል እንጂ ቅድም አልኩ እኮ ማርታ ምን አላት? ብታምኛ አላት ክብር ታያለሽ። ጻድቅ እንደሆናችሁ ስታምኑ በቃ አለቀለ ተቆረጠለ። ልክ ስታምን በቃ አብሊቭ አምደራቸ ስነሶፍ ጋር አብሊቭ አምደራቸ ስነሶፍ ጋር ጻድቅ ነኝ እኔ ጻድቅ ነኝ ይሄን አላይም ይሄን አላል ክፋት አልዋሽም አልሰርቅም እኔ አልጠጣም እኔ ምናምን እንዲህ አላደረግ ስታ ከልቤ ነገር ስታምን ተቆረጠልህ ማለት ነው። አራት ነጥብ ይሄ የተናገረው ያለው ይሄንን በልቡ አምኖ ይጸድቃል በአፉ መስክሮ ይድናል።
ጽርቃችሁ የሚጸናው መናገር አለብህ። አፍን ከፍተህ አም ዘ ራይቸስነስ ኦፍ ጋድ ኢን ክራይስት ጂሰስ አያም አይ እግዚአብሔር ያዳናቸው ይናገሩ አይደል የሚለው በመናገር እኮ ነው የምትድነው። ስለዚህ እዚህ ላይ ምን አለ? ይሄኛው ቀላል መንገድ የሚነግረው ምንድን ነው? ስታመን በልቡ አምኖ ይጸርቃል፣ በአፉ መስክሮ ይድናል። ማንኛው በታች ላይ ወገኖች የሚቆረጥላችሁ በዚህ ነው። ማንኛውም የሚቆረጥል በዛ ነው። አየ አንደበት ላይ ነው ያለ ሞትና ያውታል ነው አንደበት ላይ ነው። አይ አም ዘ ራቸስ አላይ ሜን ሴክስ ሙቪ ፖርኖ ሙቪ አላይ ምን አም ዘ ራቸስ ነኝ፣ አልዋሽም። አም ዘ ራቸስ ነኝ፣ ውሸት አላወራም። አስጣድቅ ሐሰትን ይጠላል ተብሎ ተጽፏል። በፍጹም እግዚአብሔር ውሸተኞችን ይጠላል። በፍጹም አልዋሽም፣ ጻድቅ ነኝ። አሁን ይሄ የተሰጣችሁ ልብስ ሊያስተምራችሁ ነው። አልኩ እኮ አሮን እኮ ከቁጣ የሚድነው ይሄ ለብሶ ነው። ይሄ ፕሮቴክት ያደርገው ነበር እንጂ አሮን ያጠፋ ነበር፣ ያጠፋ ነበር። አሁን ይሄ ልብስ በቃ ጸጋ ነው። አይ አም ዘ ራቸስ አይ አም ራይት። በዚህ ላይ ተመስርቻለሁ፣ ተመስርቻለሁ። መሰረቴ ጽድቅ ነው። አየ አሁን አየ ልብ ልክ ስታምን ነገሮች ተቆረ ልክ ስታምን በቃ ነገሮች አፕኖ ነው። ይሄ ጻድቅ ነኝ አምራቸስ። ለምን መሰለ? ትልቅ ሰይጣን የሚዋጋቸው ይህን ልብስ ነው የሚያስጥላቸው። ልክ አዳምን እንዳስጣለው ማለት ነው። አየ አዳም መጣና ዲሲቭ አደረገው፣ አስጣለው። ከዛ በኋላ ፈራ። ራቁቴን ነኝ የት ሄድክ አለው እግዚአብሔር። ወራሪ አዳም የት ሄደ? ፎሎሽፕ አጠበቀ አልኩ እኮ። ይሄ ነው ድፍረታችሁ። ባለፈው ነግሬያችኋለሁ፣ ታላቅ ብድራት ያለው ድፍረታችሁ ና ተጣሏለ። ዕብራውያን ምዕራፍ 10 ላይ 30 መሰለኝ። ታላቅ ብድራት ይሄኛው ድፍረታችሁ ነው። በቃ ደፋር የሚያደርጋችሁ የጸርቅ ነው። ደፋር ቦልድ ብትጸልይ ቦልድ የሚያደርግ ቦልድ የሚያደርግሽ ምናምን በቃ ደፋር ምናምን ደፋር እና ጭስ ሞጫጣ ይባላል። ይቅርታ ሞሜን ኦኬ ላሳየክ ሌላ ቦታ ኦኬ ኦኬ። እና ባለፈው ነግሬያቸዋለሁ አብርሃም ይሄ ጽድቅ ካመነ በኋላ አብርሃም ራሱ እኮ አምኖ ነው የጸደቀው። ዘፍጥረት ለምሳሌ አመነ። አሁን እግዚአብሔር የእግዚአብሔር ጓደኛ ሆነ። አሁን እግዚአብሔር እኔ ከአብርሃም እደብቃለሁ ነህ። ባለፈው ነግሬያቸዋለሁ ድፍረት እንዲኖራቸው ዘሮቻችሁ ሁሉ እንደሚድኑ ማመን አለብን። ዩ ሃቭ ቱ ቢሊቭ ራይታችሁ ያልኩ እኮ ጻድቅ ማለት ራይት ራይትን ማወቅ አለብን። ራይት ስታንድ ዊዝ ጋድ አይ ሃቭ ራይት ቱ ቢ ሂል አይ ሃቭ ራይት ቱ ቢ ሰክሰስ አይ ሃቭ ራይት ቱ ቢ ዲሊቨር አይ ሃቭ ራይት። አሁን ይሄ ራይታ ነው ያገኘው በእግዚአብሔር ፊት። ራይት ዲክሌር ሰማይ ራሱ ዲክሌር አለ አይ አም ዘ ራይቸስነስ ኦፍ ጋድ ኢን ክራይስት ጂሰስ አይ አም ራይቸስ አይ አም ራይት። አሁን አብርሃም ባለፈው ነግሬያቸዋለሁ እንትን ላይ ዘፍጥረት 18 12 ላይ እኔ የማደርገውን ከአብርሃም እሰውራለሁን አለ እግዚአብሔር። ሰዶምና ጎመራ ላይ ጠፋ ሲል እግዚአብሔር አሁን ሰዶምና ጎመራ ላይ ጠፍ ለአብርሃም አማከረው። ጌታ መጣና ከእንግዲህ ወዳ ባረብ እያልጠራችሁም ወዳጅ አለን። የኢየሱስ ወዳጅ ነን፣ ኢየሱስ ወዳጃችን ነው። ከአብርሃም እደብቃለሁ አለ። ከዛ በኋላ ከአብርሃም ጋር አብርሃም ቆመ ይላል የእግዚአብሔር ቃል እዛ ቁጥር 22 ላይ አብርሃም ቆመ ይላል። ራይት ስታን ማለት ነው። ከዛ ከእግዚአብሔር ጋር ዲል ማድረግ ጀመረ። 50 ጻድቅ ቢኖር አለ ትምህር አለ እምር አለ የት ይገኝ አልኳችሁ። መጸለይ ያለባችሁ ይህ ጻድቅ ነው በምድራችን ላይ ሬን ያደርግ። ከልብ ልንገር በኢትዮጵያና በኤርትራ ላይ ይህ ጻድቅ ሬን ያደርግ። መጸለይ ያለባችሁ ይሄ ነው። ጻድቃን በበዙ ጊዜ ህዝብ ደስ ይለዋል ነው የሚለው። ኃጢአተኛ ህዝብ አሁን እያለቀሰ አይደለ? ህዝብ እንዲህ ምድራችን ላይ እያለቀሱ እኮ ነው። ነጋዴ ውስጥ ራሱ አመፅ ነው ያለው የተሞላው። ጽድቅ የለም በመስሪያ ቤት ውስጥ የለ። ከቀበሌ ጀምሮ ከታች ጀምሮ ጽድቅ የለም። ይሄ ጽድቅ ማለት የራሳቸው ጽድቅ ነው ያለው። የእግዚአብሔር ይሄ ያለው ጽድቅ የለም። ትክክል ነው ይሰራሉ አለ። በስራ ቤት ራሱ ትክክል ይሰራል። ሰዓታቸውን ያከብራሉ። የሚሰሩት ስራ እግዚአብሔርን እየፈሩ ነው። ጻድቅና ጻድቅ ስትሆን እግዚአብሔር ያያል የምታደርገው ነገር። 45 ቢኖር የለም አለ 30 የለም። ከእግዚአብሔር ጋር ድርድር ጀምራ ምና ከዛ መጨረሻ ላይ ሎጥ እንዴት እንዳወጣ አሳያቸው። ዘሩ እንዳለ አብሶንትን ላይ ዘፍጥረት ላይ 19 ላይ በጣም የሚያስገርም ነው። 19 ቁጥር ላይ 19 ዘፍጥረት ላይ አብርሃም ቆመ፣ ለሎጥ ነው የቆመው። አብርሃም እንዳትረሱ፣ ሎጥ እኮ መርጦ ነው የሄደው። ዛሬ ልጆቻችሁ በምርጫቸው ነው የሚሄዱት። የተለያየ ቦታ የፈለገ ነገር ሲጉ ምን አገባቸው? እናንተ እመኑ፣ ልጄ ትድናለች፣ ጻድቅ ነኝ፣ ዘሬ ይድናል። ራይታችሁን ተናገሩ እንጂ አይ ሃቭ ራይት። የፈለገ ነገር ሲግቡ። አየ ሎጥ እኮ መርጦ ነው የሄደው፣ መርጦ እኮ ነው የሄደው። እነሱም ልጆቻችሁ ምናልባት ባልሽ ላይድን ይችላል በአንቺ የተነሳ ተቀድሷል ይላል እግዚአብሔር ቃል። ይመጣል። መቁረጥ ያለ ተስፋ መቁረጥ የለብን። ያንበረክከዋል ኢየሱስ። ጻድቅ ነሽ ዘሮቼ ይድናል።
አሁን የአብርሃም ሞቀም ሎጥ ሎጥ መላእክቶች ሄዱኩ ለጠፉ ሎጥን እጁን ከቶ ዘፍጥረት ላሳያችሁ ዘፍጥረት 19 16 ላይ እንደዛ እነርሱ በዘገየ ጊዜ እግዚአብሔር ስላዘነለት ሰዎችን የርሱን እጅ የሚስቱን የሁለቱ ሴቶች እጅ ይዘው አወጣቸውላ ማን ነው መላእክቶች ይወላችሁ ስትጸልዩ ከልብ ልንገራችሁ አንደኛ መላእክት ይጠብቃቸዋል ዙሪያቸው ክፉ እንዳያገኛቸው ሰይጣን ሊገላቸው ሊፈልገው ግን የእናንተ ጸሎት ፕሮቴክት እንዲሆን ያደርጋቸዋል ከዛ እግዚአብሔር አሁን መላእክ ምናልባት ላይሄድ ይችላል ሊሄድም ይችላል እግዚአብሔር ከላከ ግን እግዚአብሔር ሚልክልህ ሰራተኛ ይልክልሃል ለዚህ ነው ጌታ መከሩ ብዙ ነው ሰራተኛ ጸሉ ያለው አየ የአብርሃም መቆም ሎጥ እንዲወጣ አደረገው አሁንም የእግዚአብሔር ቃል ታለም በለምሳሌ ላይ ምሳሌ 11 አንድ ላይ እንደዛ ነው ክፉ ሰው እጅ በእጅ ሳይቀጣ ይቀርማል የጻድቅን ዘር ግን ይድናል አለ ምሳሌ 11 ቁጥር 1 ላይ ክፉ ሰው እጅ በእጅ ሳይቀጣ የጻድቃን ዘር አየ ታዳራ አይታችሁ ተናገሩ ጻድ የፈለገ ይሁን የፈለገ ጊዜ ውሰድ ማመን አለብን ዘሮች ይድናል ዘሬ ይድናል የመጣም ዘሮች ምን ነካ ፓስተር እየተናገረ ይመጣል ተክላላ ምጣራው ነው ማት ዘሮች ዘሮች ምናምን ባሩሲ ያሉ በሰላለ ያሉ ተክላላ ይድናል መዳን አለበት ዘሮች ይናገራል መዳን አለባችሁ ይድናል ይድናል አባይ ዘሮች ይድናል ብለኛ ዘሮች ይድናሉ ክፉ ያገኛችሁ ፈል በጣም ያስገርማችኋል እኔ ብዙ ይሄን ስለምጸልይ አንድ ኢትዮጵያ ሄጀ አጎቴ በቃ በጣም ታሟላል ሊሞት ነው እኔ በቃ አሁን ቆይ አሙስለታ ሄዳለሁ አልኩኝ እየተጠበቀ ነው አልጋ ላይ ያለው ከዛ ልክ ሄድኩ ሲሄድ ታውቃላችሁ ቀና አለ ካልዋለክ መነሳት አይችልም ቁጭ ብያ ወንጌል ነገርኩት ጌታን ተቅስል ብድግ አለ ቁጭ አለ ጌታን ተቀበለ ጸለይኩለት ምን አለ ከዛ በሁለተኛ ቁር ወደ ጌታ ሄደ ይኸውልህ ዘሮቻችሁ ይድናሉ የጻድቃን ዘር አልኩ እኮ አብርሃም ቆሞ ሎጥን ካወጣ አንቺ ታወጫለሽ አቤት በሻሎም ዛሬ እለዚህ በዛ ዳግም የለችም ዛሬ በቃ ይድናል እናንተ ናችሁ በቃ ችግር የምትፈጥሩት ከመኑ ራእይታችሁን ተናገሩ ዘሮቼ ይድናል ልጆቼ ይድናል የፈለገ ምን ገባ ምን አባት ሴት እንትኑ ገባች ሊዝቢያ ነው ነች ትድናለች ታመጫታለች ምን ነቃ ፓስተር ዘፈን ሊዝቢያ ሆሞሴክሱዋል ነው ይመጣል እመን ዘሮቼ ይድናል አባይ ጻድቃን ዘር ይድናል ብላል ዘሮቼ ይድናል ዘሮቼ ይድናል ዘሮች ይድናል እሰይ እግዚአብሔር እናመሰግናለን አሜን ታንኪ መንፈስ ቅዱስ ተባረክ ኢሳይያስ ታቃላችሁ አሁን ሌላ ደግሞ የጻድቅ ስትሆን መልካም ነገር ያንተ ነው መልካም ነገር ያገኛል ኢሳይያስ ምዕራፍ 3 10 ላይ ለጻድቁ እንዲህ በለው መልካም ነገር ይሆንልሃል ካራ እናንተ አፋችሁ ከፍታችሁ ማትናገሩ ከሆነ ማን ይናገራላችሁ ደህንነት ያለው አንደበታችሁ ላይ ይናገራል አመንኩ ስለዚህ ተናገሩ አየ ማን ለጻድቁ መልካም ነገር ይሆንልኛል መልካም ነገር ያገኝ something good happened to me ታዲያ something good happened to me ማለት I am righteous ነው ለጻድቁ እንዲህ ባለው ቆሎም ነው ወራ ባባ ዲጋሳ ታያ እሰይ እግዚአብሔር መንፈስ እናመሰግናለን አሜን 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 ታንኪ መንፈስ ቅዱስ እናመሰግናለን ይሄ ጻድቅ ደግሞ ስትሆን መታሰቢያ ለዘላለም ነው ጻድቅ ነህ righteous ነህ ምን ከፓስተር ተስፋዬ ማት እኮ ሚሊዮን ብር እኮ ቤት አለ ነው ጥማድ በሬዎች አሉ ነው ምናምን እሱ አይሆንልህም እንዴ ምን ከሀብታም እኮ ነው ቢል ጌት ነን እኮ እኛ ምናምን እሱ አይሆንልህም እንደዛ ብሎ ነገር እንደዛ መታሰቢያ የለም እንደዛ ምን እንደዛ ነገር ብሎ ነገር የለም ግን ይሄኛው ጻድቅ ነህ መታሰቢያ ለዘላለም ይኖራል ሁሌ መትታሰባለ ራይቸስ ነህ ራይቸስ መታሰቢያ ያደረግልሃል እንትን ላላሳያችሁ መዝሙር ላይ መዝሙር 12 ቁጥር 6 እንደዚህ ያለ የጻድቅ መታሰቢያ ለዘላለም ይኖራል ከክፉ ነገር አይፈራም ክፉ ነገር አይፈራም ጻድቅ መታሰቢያ ለዘላለም ይኖራል ከክፉ ነገር አይፈራም እግዚአብሔርን ለመታመን ልቡ የጸና ነው በጠላቶቹ ላይ እስካይድረስ ልቡ የጸና ነው እሺ በቃ በጠላቶች ላይ እስክታይድረስ ልብሽ ምን እንደሆነ እስካይድረስ ልቡ ጽኑ ነው አይፈራም አየ ልብ በቀፈት አፈራም መታሰቢያም ለዘላለም ይኖራል ፎሬቨር ይኖራል ደመናካ ፓስተር ተስፋዬ ምንድን ቤት እኮ አለ ሶስት ቤት አለኩ ማት ደሞ ልጆች ወልደናል ምናምን አይሆንልህም እሱ እንደዛ ብሎ ነገር የለም ደመናካ አንተ እንደኛ እኮ ማት ቤት መኪና ደሞ አለ ምናምን አይሆንልህም እሱ አይሰጥህም ለዘላለም መታሰቢያ ነው
صادق نشا righteousness بك للزلال forever يميرون اي لبو افرام مالك بكفو نجر افرام صادق نا ندم بس ام بس ايتا تشو لي فرا ستاسب ام بس ايفرا ايفرا صادق ندم بس يا لفرات نورا يا لفرات نورا اس من فت قدوس قتلوا الزولت صادق لزلال عالم ينورا الزول الز مزمور تاسو قدوس لزلال عالم ينورا امين ليلا انت لا لاسياچو ود اغزابير ابسو ود اغزابير ستقر كل يتبدبل كفتان መዝሙሮቱ ምን መጣዝ ምሳሌ 18 ቁጥር 10 ላይ የእግዚአብሔር ስም የጸና ጻድቅ ወደ ስሮጦ ከፍ ከፍ ይላልና በቃ ወደ እግዚአብሔር ስትሮጥ ከፍታል ወደ እግዚአብሔር ለጻድቅና በቃ አሁን እኮ እግዚአብሔር የሚሰማው ይሄን ጻድቅ ነው ምሳሌ አቲንክ መዝሙር 34 17 ላይ ጻድቃን ጮሁ እግዚአብሔር ሰማቸው ነው አንደኛ ጴጥሮስ ምዕራፍ 3 12 ላይ የጌታ ዓይኖች ወደ ጻድቃን ጆሮቹም ለጸሎት ለጸሎት ተከፍቷል ይሄን ልብስ ለብሳና ያንተ ጥርቅ ሳይሆን ይሄን ልብስ ለበሳ አያም ራቸስ እግዚአብሔር ይሰማኛል እግዚአብሔር ይሰማኛል ወደሱ ስሮጥ ምሳሌ ወደ ከፍ ከፍ ይላል ከፍ ከፍ ይላል ከፍ ከፍ ይላል ተዛላችሁ ምዛ የጠፋው ሰው አሳያችኋለሁ ዛሬ ያ እንትን ላይ የጠፋው ሰው ዘሉቃስ 15 ላይ ያ ሰው ከአባቱ ቤት ድርሻውን ወስዶ ሄደ ያኛው በቤት ውስጥ ነው ያለው ዛሬ ብዙ ሰዎች ከልብ ልንገራችሁ ይሄንን ጽርቅ ካላወቃችሁ ልክ እንደዛ ነው የምትሆኑት በቤቱ ስለዳነው ሰው ይሄ ካላወቅ ማለት ነው ይሄን ይሄኛው የጠፋው ሰው ተመለሰ መጨረሻ እንዳለ ጣለ እኮ ጽርቁን ጣለ ኪዳኑን ጣለ ያረገውን ጫማ ጣለ ኤቭሪቲንግ መጨረሻ ላይ በቃ ተራበ ያሳባር ይራይ ነበር ቀቃና ብሎ ሲያስም ትዛለው ያባቱ ቤት የእግዚአብሔር ምረት ወደ አባቱ ቤት ሲመጣ ሮቶ ነው የተቀበለው አባቱ ከዛ በኋላ የእግዚአብሔር ቃል ያረጋግላችሁ እንትላይ ሉቃስ 15 ላይ ከ20 እስከ 32 ስምረን ዘን ሉቃስ ላይ ቁጥር 22 ላይ ሳይያችሁ ይሄ አባቱ አንድ የተሻለ ልብስ አምጥለት አልብሱት አለ አንደኛ ልብስ አለበሰለት ለጠፋው እኮ ልብስ ምንድን ነው የሚወክለው ጽርቅ ነው ጽርቅ ነው አለበሰለት የተሻለ ልብስ አምጥለት አለ ቀጥሎ እንደዛ ለእጁም ቀለበት አድርጉለት አለ ኪዳን ነው ሄደም ቀለበት ኪዳን ቀጥሎ ጫማ አድርጉለት አለ ከዛ የሰባው ማለት አሁን ለዚህ ሰውዬ ሪስቶር አደረገ ወደ አባቱ ስለመጣ አልኩኮ ቀድል ነገርኩ ከኔ ዘንድ ነው አለ ሰው ሁሉ ወደ እኔ ይመጣል አለ ሳይሰርቡ መስለኝ ሰዎች ሁሉ ወደ እሱ ይመጣ ወደ እሱ ስትመጡ ነው የሚያለብስ ይህንን ጽርቅ ይሄ ጽርቅ የሚያለብስን በፍጹም አንተ የምታደርገው ነገር አያለብስን ስታብሮ ጌታ ወደ እሱ ስትመጣ ለዚህ ነው ወደ እግዚአብሔር የሚቀርብ እግዚአብሔር እንዳለ ለሚፈልጉት ዋጋ እንዲሰጥ ያምን ዘንድ ያስፈልጋል እግዚአብሔር እንዳለ ማመን አለ አሁን ይህ ሰውዬ ወደ አባቱ ሲመጣ ሪስቶር አደረገው በጣም የሚያሳዝነው በቤቱ ያለ ዛሬ ማሰው ይሄ ጽርቅ አልገባችሁ እንደዛ ነው የምትሆኑት የምትቆጡ ምናምን አንድ ፍሪዳ አላደርክ ላይ የምትሉት የእናንተ እንደሆነ አላወቃችሁም የጽርቅ በቃ ይሄ ልበቅ ሁሉ ነገር አንደኛ አባቱ ከእሱ ጋር እንዳለ በጣም ላሳያችሁ እንትን ላይ እዛው ሉቃስ 15 ላይ ሉቃስ 15 ላይ ታንኪ መንፈስ ቅዱስ ሉቃስ 15 ላይ እንደዚህ አለ ታንኪ መንፈስ ቅዱስ ኦኬ ሉቃስ 15 ላይ በቤቱ ያለው ሰው እንደዚህ አንድ ነገር አለው አቲን ቁጥር 32 ላይ ልጄ ሆይ አለ ሁል ጊዜ ነህ ካንተ ጋር ነኝ ተቆጣ በቃ አልገባም ነው ይሄን ያህል ሳገለግል ይሄን ያህል አያችሁ በመርቅድም ነበርኩ ጥሩስ በመስራት የለም ሰውዬው የተሞላው በስራ ነው ህግ ማይንድ ነው አልኩ እኮ ህግ ካለ እርግማን ነው አጣት ነው የሚበዛው ኃጢአት ይበዛል ኃጢአት የታወቀው በህግ ነው አምሳ ሮሜ 3 ያለ ኃጢአት የታወቀው በህግ ነው አሁን ይሄ ሰውዬ ይሄን ያህል ጥግ ጠብቂ ተጠንቀቂ ያለ አንድ ፍሪዳ አላደረክል ተቆጣ ያለ አልገባም አለ ከዛ አባቱ ለመን ልጄ ሆይ ሁለት ነገር የሚሰማው አንድ ነገር ምን አልመሰለ ልጄ ሆይ ሁልጊዜ እኔ ከአንተ ጋር ነኝ አንደኛ ለእኔም ያለ ሁሉ ያንተ ነው ተመልከቱ ይኸውላችሁ ይህንን ጽርቅ ከጣላችሁ በቃ እንደዚህ የምትሆኑት በቃ አንደኛ እኔ ከአንተ ጋር ነኝ ሁልጊዜ ከአንተ ጋር ነኝ የእኔ የሆነ ሁሉ ያንተ ነው ኢየሱስ ጌታ ነው ለዘላለም ወገኖቼ እግዚአብሔር ይጠብቃችሁ ከዚህ በቃ ይሄንን ታጣ ይሄ ሰውዬ በቃ የበራሱ ስለተሞላ አይኑ ተያዘ አልኩ እኮ ህግ ምን ያደርጋቸዋል ብላይንድ አልኩ እኮ ከጳውሎስ ላይ ከአይኑ ላደረን ቅርፊት የወደቀው ህግ የሚጠብቅ ሰው ህግ ምን ያደርጋቸዋል ብላይንድ ያደርጋቸዋል አይናችሁ ላይ ቅርፊት እንዲኖር ያደርጋል አታዩም በቃ አልኩ እኮ መልካም ነገር እንኳ ሲመጣ አታዩም ምድራችሁ ላይ ማየታችሁ መልካም ነገር ሲሰራ አታዩም አይናችሁ ተይዟል አይናችሁ ልታይዘ ነው ማን ያዘው ህግ አይናችሁን ይዛ ህግ ቅዱስ ነው እንዳትረሳ
ግን አቀደሰ ህግ ቅዱስ ነው። ክርስቶስ ሲመጣ ድረስ ህግ አለ። ነገር ግን በፍጹም ህግ አይቀድስም። ቅዱስ እንደሆንክ አይነግርህም። ጻድቅ እንደሆንክ አይነግርህም። ገና ስራ ይልሃል። ይሄ ሰውዬ በቤቱ እየታገለ ነው። ይሄ ያር ሳገለግልህ አንድ ፍሪዳ ይቅርታ ይቅርታ አድርጉልኝ፣ ጮኩኝ። ለዛ መሰለኝ እንትናል። በስመ አብ የሚያስገርም ነው። ታንኪ ኦኬ፣ መንፈስ ቅዱስ እናመሰግናለን። ታንኪ ኦኬ ኦኬ። አሁን ይህ ሰውዬ ያጣው ምንድን ነው? ቤት ውስጥ ሆኖ አላወቀም ራቸስ እንደሆነ። ለዚህ ነው አሁን ህዝቤ እውቀት ሆሴ ምዕራፍ 4:6 እውቀት ከማጣቱ ጠፋለሁ። ለምን ነግሌክት አድርጓል እውቀታል። አየ ካላወቃችሁ ራቸስ እንደሆነ ካላወቅሽ፣ እምነታችሁ ራሱ የሚጀምረው ስታውቁ ነው። ፌት ስታርት ወን ኖ ስታውቁ ጀምራ ራምራቸስ ነኝ አምራቸስ ነኝ አልኩ። ቤት ውስጥ ሆኖ ይህ ሰውዬ እያገለ የፈለ ኳያ ምትወድ ከልበ ልንገር፣ ፓስተርም ልትሆን ይችላል፣ ነቢይም ልትሆን ይችላል። ይህን ማወቅ አለብህ። ዩአፍትኖ ራቸስ ዩአፍትኖ እግዚአብሔር ሁሌ ከአንድ ጋር አጌንስት እንደማይሆን እግዚአብሔር ከእኛ ጋር ከሆነ የሚቃወመን የለም። እግዚአብሔር ወገኖቼ ጻድቁን በፍጹም አንደኛ ያስርበው። ጎለመስኩ እኮ አረጀው አለ እላቱ አላየሁም አለ። በፍጹም ጻድቅ በፍጹም እግዚአብሔር ወገኖች እንደዚህ ነው። ስለዚህ እግዚአብሔር ከዛ ይጠብቃችሁ። ዮሐንስ ምዕራፍ 1 ላይ ትዝ ይላችሁ እንደሆነ ጴጥሮስ ያው እንደገና ጊቭ አፕ አድርጎ ጌታን እኮ አይተውታል እኮ መጥቶ ጌታ በር በተዘጋ ገብቶ ምናምን በጊቭ አፕ አድርጎ አሳ ማጥመድ ሄደ። እንደገና ጴጥሮስ ወደ ኋላ ተመለሰ። ከዛ ቢታገል ከየት ይምጣ? ጌታ የሚበላላችሁን አላቸው። የለንም ምን አላቸው? እዛ ላይ ቁጥር እንትን ላይ 21 ቁጥር 6 ላይ በታንኳይቷ በስተቀኝ መረባችሁን ጣለዋለ በስተቀኝ አለ። ከዛ ምን ይመስላችኋል? በቃ ማለት በቃ አልቻሉ ብ እንዴት አድርጎ ይሸከሙ? ኢየሱስ ይሄ ምንድን ነው? ይሄ ቀይ ጨርቅ ነው፣ የእግዚአብሔር ጨርቅ ነው። እንዳትረሱ ጌታን ፈልጉ ያላችሁ ይሄንን ነው። ከዛ ሁሉ ይጨመርላችኋል። ሚስት ፈልግ አላለህም፣ ባል ፈልግ አላለህም፣ ኔቨር አላለህም። ምንም አይነት ስራን ፈልገ ጽርቁን ስትፈልግ ሁሉ ይጨመራል። ያስጨነቀ በስተቀኝ ጣሉ ሲጥል ወደ እንዴት አድርጎ ይሸከሙ መረቡ መርቶ ኬት ምታ። ከዛ ጳውሎስ ጴጥሮስ ውሃ ውስጥ ዘለለና ገባ ሶቶ ምናምን። አያችሁ በስተቀኝ ጣላለ። ይሄኛው ምንድን ነው የሚያሳየን? ቀቀቀመ ምን አለ? ከእኔ ዘንድ ነው አለ። እንትን ላይ ዕንባቆም ምዕራፍ 2:4 ላይ ቅድም ነግሬያቸዋል ነው። አሁን ይሄኛው ጻድቅ ነ ራቸስ ነ ራቸስ። ቀኝ የሚያሳየው ምንድን ነው? የእግዚአብሔር ጽድቅ ነው። የእግዚአብሔር ጽድቅ ወገኖቼ፣ እግዚአብሔር በጽድቅ ነው የሚፈርደው። እግዚአብሔር ወገኖቼ ጻድቅ ነው። ለዚህ ነው ይህን ጽድቅ እንድትለብሱ የፈለገው፣ ከእሱ ጋር እንድትስማሙ ማለት ነው። የእግዚአብሔር አሁን ጻድቅ ነው። የእሱ ልብስ ነው። የእሱ የኛ አይደለም። ኖኖኖኖትነት ማ የእሱ ጽድቅ ነው። ከዛ በህይወት ላይ ሁሌ ሬን ያርግሃል። ኔቨር ከልብ ልንገር፣ ይሄ ከገባ ደዌ የማይገለም እያል በሽታ ማይገለም። ራቸስ አም ራቸስ ራቸስ ነኝ፣ ራይት ነኝ። ራይት ስታንድ ዊዝ ጋድ ማለት ነው። ራቸስ ማለት ያለምንም ኩነኔ ያለምንም ሽንገላ ምንም ኃጢአት እንዳልሰራ አድርጎ የሚያቆም ጸጋ ምንድን ነው? ጻድቅ ነው። ምንም ኃጢአት እንዳልሰራ ፊውቸር ፓስት ቴንስ ኔቨር እንዳልሰራ ድፍረት የሚሰጠ በቃ ነጻ ትወጣለህ። እግዞ እግዞ ከማለት ጠዋት ተነስተህ ይቅር በላይ ከማለት ነጻ ትወጣለህ። ከሞተ ስራ ሁሉ ሊና የሚያነጻ ኢየሱስ ደም ይሄ ጽድቅ ወገኖቼ ያደርጋቸዋል። ዕንባቆም አሁን ጻድቅ ስትሆን በእምነት ነው የምትኖረው። ይሄ ዛሬ ቁጥር 3 ነው። እንግዲህ ቁጥር 1 ቁጥር 2 ተከታተሉ። በእምነት ትኖራለህ። ዕንባቆም ምዕራፍ 2:4 ለአራት ቦታ ተናግሯል። ጻድቅ በእምነት በህይወት ይኖራል። ሮሜ ምዕራፍ 1:17 ላይ ጻድቅ በእምነት በህይወት ይኖራል። ገላትያ ምዕራፍ 3:11 ላይ ጻድቅ በእምነት ይኖራል። እንደገና ዕብራይ ላይ ይናገራል። ዕብራይ ምዕራፍ 10 ላይ ቁጥር 38 ጻድቅ በእምነት ነው የምትኖረው። በቃ ኑሮ ባፌዝ ነው፣ በስሜት አይደለም ትኖራለህ ያለው፣ በእምነት ነው የምትኖረው። አየህ እሱ ጾም ነው የሚያስፈልግ። በስሜት የምትጓዙ ከሆነ ጾም ነው እሱ የሚያስፈልግ። ስሜት ምት በጻድቅ በስሜት ይኖራል አላለም። አይ ዶንት ኬር ዋት አይ ፊል፣ አይ ዶንት ኬር ዋት አይ ፊል። አወክ ባፌስ መዝሙር 72 ላይ ቁጥር 4 ላይ እንደዚህ አለ። እግዚአብሔር ራሱ በጽድቅ እንደሚፈርድ አሳያቸው። ጻድቅ ነው እግዚአብሔር። መዝሙር 72 አሳ እንደዚህ አለ። ለችግረኞች ህዝብ በጽድቅ ይፈርዳል። የዶችንም ኦኬ ኦኬ ልብ ኦኬ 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 ታድናለህ። ለችግረኞች በጽድቅ ይፈርዳል እግዚአብሔር። እግዚአብሔር ሁሌ የሚፈርደው ምንድን ነው? በጽድቅ ነው። በጽድቅ ይፈርዳል እግዚአብሔር። እግዚአብሔር ጻድቅ ነው። ታንኪ መንፈስ ቅዱስ የሰራ ነው።
እግዚአብሔር ሁሌ በጽድቅ ነው የፈረደው። ጻድቅ ነው እግዚአብሔር፣ ጻድቅ ነው እግዚአብሔር፣ ሁሌ ዝራቸስ ነው። መዝሙር 116 ቁጥር 5 ላይ እንደዛ ላሳያችሁ። በጣም የደሰነ እንደዛ ነው እንትን ላሳያችሁ። ኦኬ፣ አሁን ይሄ ራሱ ካስተዋልክ ሞት ራሱ የከበረ ነው። ጻድቃን ሞት ሞት አይባልም እንጂ በጣም በጣም የከበረ ነው። እንዶ ካልገባችሁ ነው እንጂ ጻድቅ ሞት አብሶን ትላይ መዝሙር 16 ቁጥር 5 ላይ እንደዚህ ይላል፣ የቅዱሳን ሞት በእግዚአብሔር ፊት የከበረ ነው ይላል። የጻድቃን ሞት የከበረ ነው። አቲንክ እንትላ ምሳን ትላ ዘንትላ ዘልቁ ምራፋቲን 23 ላይ 23 ቁጥር 10 ላይ ትዛላችሁም፣ ያ በላቅ የተባለ ሰው አይኑ የተከፈተለት ሰው በጣም የተመኘው ነገር ምኞቱን ላሳያችሁ። በላም እኮ ነው አይኑ የተከፈተለት ሰው። ዘልቁን 23 ቁጥር 10 ላይ እንደዚህ አለ፣ የጻድቁን የጻድቁን ሞት እኔ ልሙት ፍጻሜም እንደርሱ ፍጻሜ ይሆናል። የጻድቁን ሞት እኔ ልሙት አለ፣ ፍጻሜ ልክ እንደሱ ይሆናል። በቃ የጻድቁን ሞት አለ እኔ ልሙት አለ። የጻድቁ ሞት ለምንድን ነው? ይሄኛው ከተረዳ የጻድቃ ሞት የከበረ ነው እንጂ ክቡር ነው እንጂ በጣም ክብር ነው። የምንነካባ እንደ የጻድቃ ሞት የከበረ ነው በእግዚአብሔር ፊት። አንደኛ እኔና እናንተ ሞቱ ሳኖ አንቀላፉ ነው አረፉ ነው የሚባለው። ረፍ አሉ ነው ወደ ረፍት ይገባሉ እኮ ነው ዮሐንስ ራእይ ላይ የሚናገረው። በጌታ የሆኑ በጌታ የሚሞቱ ነው የሚለው። በጌታ የሚሞቱ ብፁዓን ናቸው ነው ወደ ረፍት አረፉ ነው። በጌታ መሆን አለብህ። ይሄ ጽድቅ አድርጎ በሱ መሆን አለብህ። ለዚህ ነው አብሶ እኮ እዛ ሁለተኛ ቆሮንቶስ 5:21 ላይ በእርሱ እኮ ነው በእርሱ ሆነን የእግዚአብሔር ጽድቅ እንሆን ዘንድ ኃጢአት ያላወቀው ልጁን ከኃጢአት ስለኛ ያደረገ ይላል። በእርሱ በክርስቶስ ነው ጽድቅ ያገኘ። አየን፣ በሱ ስር ከሆንክ የከበረ ነው እንጂ ሞት ምንም አይነት ነገር እንትን አትልም። በቃ ከብርሃል ከበርክ ነህ ምንም አይነት በቃ ከበር ጻድቅ ነው የሞተው እንዴ? ጻድቅ በቃ አለቀ። የጻድቁ ሞት እኔ ልሙት አለ። ፍጻሜ እንደሱ አድርግልኛል። እየጸለየ እኮ ነው በላም። የጻድቁ ሞት እኔ ልሙት አለ። ፍጻሜ ልክ እንደሱ ይሆናል። ጻድቅ ባለፈው ነገር ያለው እንደ ዘንባባ ያፈራ እንደ ሊባኖስ ያደርጋል ብያል። ጻድቅ አሰትን ይጠላል ብያል። ጻድቅ ሁልጊዜ ቅን ነው የሚያስበው። ጻድቅ ሁልጊዜ እውነት ነው። መሰረቱ አብሶ እዛ ምሳሌ 10:30 ላይ ለጻድቁ ለዘላለም መናወጥ አሰጠም ይላል። የጻድቃን ዘር ዘሩን ለልጆቹ ነው የሚል እግዚአብሔር ቃል ያዘጋጃል አለ። እናት ገዘር ያሳየ ሌላ በጣም የኢሳያስ 57 ላይ በጣም ብዙ ሰዎች ጥያቄ አላቸው። እዚህ ላይ እንዴት ሞተ ሰውዬ ይሄ ጻድቅ እንዴት ሞተ ሰውዬ ጥሩ ሰው አለ እንዴት እንደዚህ ሊሆን ቻለ ለምትሉ ዛሬ ኢሳያስ 57 ላይ ይነግራቸዋል። ትልቅ መልስ ይነግራል። እንዴት ይሄ ሞት እንዴት ይሄ ወደ ጌታ ምናምን እንዴት ምናምን የምትሉ ሰዎች እዚህ ላይ መልስ አገኛል። ኢሳያስ 57 ላይ ልንገራችሁ እንደዚህ አለ፣ ጻድቅ ይሞታል አለ፣ በልቡም ነገሩን የሚያኖር የለም። ምሕረቱን ምሕረተኞችም ይወገዳሉ። ጻድቅ ከክፋት ፊት እንደተወገደ ማንም አላስተዋለም፣ ወደ ሰላም ይገባል። ጻድቅ ከክፋት እንደተወገደ ማንም አላስተዋለም፣ ወደ ሰላም ይገባል። እንደ ጻድቅ ይሞታል አለ መጀመሪያ፣ ግን ከክፋት እንደተወገደ። አያችሁ፣ ይሄ እዚህ ላይ እያስረዳ ያለው ምንድን ነው? ይዶን ነው እግዚአብሔር በዛ ሰውዬ ፊት ያየው ነገር አለ። ለዛ ሰውዬ ማለት ነው ከክፋት እንደተወገደ ካላስተዋላችሁ እንዴት ሞተ ሰውዬ ምናምን እንዴት ምናምን ሄደ ምናምን እንዴት ሊሆን ቻለ ምናምን ለምትሉ መልስ ነው። እንዴት ጥሩ ሰው እንዴት እግዚአብሔር ሰው ጌታ የሚጠቀምበት ነው እንዴት ምናምን ምን መስላችኋል? አሁን እዛ ላይ ያለው እግዚአብሔር አገልጋይ እንትና ውለዋል በአውሮፕላን መውደቅ ምናምን ስንት ነገሮች አሉ የሚሄዱ ትልልቅ እግዚአብሔር ሰዎች ይሄዳሉ። ለምንድን ነው ምናምን የምትል ከሆነ ማንስ ያስተውላል? አብሶ እዛ ላይ እንደዚያ ሳያቸው እንደላመላቸው እንደዚያ ጻድቅ ከክፋት ፊት እንደተወገደ ማንም አያስተውልም ወደ ሰላም ይገባል። ምናልባት ያ ሰውዬ እግዚአብሔር ከፊት የሆነ ነገር ሊኖር ይችላል። ያን ሰውዬ ሌላ ንጉስ የሚከተው ከዛ የጠብቆት ይሆናል እግዚአብሔር። ዊ ዶንት ኖ ከፊት ነገ የሚሆነን አትለዚህ ነገ ሊሆን አትመካ የሚለው እግዚአብሔር ቃል ምን እንደሆነ አታውቅም። ትሞሮ ዊ ዶንት ኖ ዋት ሃፕን ትሞሮ። ግን እግዚአብሔር ግን ያውቃል። እግዚአብሔር ፊውቸራችሁን ያውቃል ያውቃል። ለዚህ ነው እግዚአብሔር ያውቃል የኋላውን የፊትና የሚናገረው።
ግን ከፊ እንደተወገደ ማን ያውቃል ከክፋት you don't know ስለማታው ካላስተዋልክ ጻጥ ማለት ነው ለምን ሞተ ለምን ሄደ ምናምን እንዴት ይሄዳል ምናምን ሰው ይካላት ድርገም ወጅ ላይ ማን ያስቶ እንደዛ አለ ጻድቅ እንደዛ አለ ግን ጻድቅ ከክፋት ፊት እንደተወገደ ማንንም አያስተውልም አየ ከፊቱ ክፋት ሊኖር ይችላል something ሊኖር ይችላል ሰው ከዛ ነገር ውስጥ የሚያወጣው ካለበት ጠርጎ የሚያወጣው ነገር something ሊወጣ ላይ ሊመጣ ይችላል ከፊቱ ሊኖር ይችላል you don't know ግን እግዚአብሔር ሰውዬ በሰላም ይኖር አይገባም ወደ ረፍት ገባ ነው እንጂ ሞታ ይባል ነው ሰውዬ ይሁን ሞታ ነው የሚባል አይባል ሞታ ይባል በሰላም ገባ ነው አጥኝ ሌላ ቦታ ላሳያችሁ ሌላ ጻድቅ ነህ ራቸስ ነህ የጻድቃን ሞት የከበረ ነው የጻድቁ ሞት እኔ ልሙት አለ በቃ ጻድቅ ሆነ ሰው ሲል ከልብ እንደው ምልልል እያልክ ነው እንጂ በቃ እየዘመርክ ነው መሸየት ያነ ሰውዬ ታድሎ ነው እንደው ብላለሁ ታድሎ ቀድሞ ነው ሄደ ምናምን ያ ሰውዬ እንዴት አለ ትድለኛ ነው ወደ ገረፍት ምናምን ትዛላችሁ ጳውሎስ ቤት ይመርጣለሁ የትኛው ይጨነቃለሁ አለ ቤት አለ ከጌታ ጋር ሆናለሁ አለ ግን እዚህ መኖር ለእናንተ ነው አለ አያችሁ እኛ እዚህ ላይ መኖር ምድር ላይ ወንጌል ምናደርስ ነው ወንጌል አድራሽ ያስፈልግ ሰው ነው እግዚአብሔር አምን ይጠቀመው እኮ ሰው ነው ወንጌል ለሰላም ምድር ላይ ያለ ነው እንጂ ለሌላ አይደለም አሜን ፓስተር ተስፋ አሜን ወንጌል ፓስተር ተስፋ እዚህ አሜሪካ መጥቶ ዶላር ሊሰበስብ አይደለም ያማ ያቃል መሰብሰብ እንዴታ ነው ያቃታል ብዙ ነገር እ ዋሽቶ ምናም ይችላል ግን እዛ ውስጥ አደለመኛ ወንጌል እናደርሰው ለጸል እዚህ አሜሪካ ጽድቅሬን እንዲያርግ ዋይት ሃውስ እንዲቀየር ከልብ ልንገራችሁ በአሁኑማ ያለው ምርጫ በቃ ጻድቅ እንዳይመጣ ብዙ ነገር የተገረገን ሰይጣን ያፈረ ነው ያፈረ ነው ያሳፈረ ነው በጸሎት ጸሎት ምን ያፈረሰ ምሬን ሞናል መቀየር አለበት ዋይት ሃውስ መቀየር አለበት ጽድቅሬን ማድረግ አለበት አሜሪካ ይሄ ነው ጸሎታችን ብዙ የእግዚአብሔር ሰዎች አሉ ይያቸዋል አሜሪካን ትልልቅ የእግዚአብሔር ሰዎች ብዙ እንደው ከነሱ ግርስ ቁጭ እየተመረ ያለው ማን ፕራው ፉዳ አሜን ሌላ ላሳይቹ ዙፋን ራሱ በጽድቅ መጽናት አለበት ዙፋን በጽድቅ ካልጸና ጻድቅ ሬን ካላደረገ በጣም ከባድ ነው ምሳሌ ምዕራፍ 26 ቁጥር 5 ላይ ዙፋን በጽድቅ ትጸናለች አለ አያችሁ ዙፋን በጽድቅ ካልጸና ለዚህ ነው ጸሎት የሚያስፈልገው ቀድም ነገር ያለው ምሳሌ 26 ቁጥር 2 ላይ ጻድቃን በበዙ ጊዜ ህዝብ ደስ ይላል ጻድቃን እንዲበዛላችሁ መጸለይ አለባችሁ በነጋዴው ውስጥ ጻድቃን እንዲገባ በገበሬው ውስጥ እንዲገባ በሁሉ ውስጥ በቃ በዶክተሩ ውስጥ እንዲገባ ዙበቀብዱ እንዲገባ ጻድቅ ይሄ የነሱ ጽድቅ ሳይሆን ይሄንን ጽድቅ የተቀበለ የነሱ ማን ያጻውታ ያማ ፈሪሳውን ነው የሚያረገ ፈሪሳውን በቃ ዝም ብሎ በቃ የፋቁ ምናም ጸሎት ምናም የሚያበዙ ምናም ለሊቱ ምናም በቃ ምን እንደዛ ምን ነገር የለም ፈሪሳውን ነው የሚያረገ ይሄ አየ ጽድቅ በዙፋን ትጸናለች ጻድቅ እንዲህ ኃጢአተኛ በሰለጠነ ህዝብ ያለቅሳል ከልብ ልንገራችሁ ኃጢአተኛ ከሰለጠነ በላይ ህዝብ ያለቅሳል በቃ ያለቅሳል ማልቀስ ነው ስራው ማልቀስ ነው ግን ጻድቃን በበዙ ጊዜ ህዝብ ደስ ይለዋል ነጋዴውስ ጻድቃን ሲበዛ ንግዱስ የሚሰራው ቢዝነስ ውስጥ ያለ የሚያደርገው ነገሮች ሁሉ መስራ ቤት ራሱ ጻድቅ ሰዎች ወደ ደስ ይላቸዋል እግዚአብሔር የሚፈራ ነው የሚሰራው ሁሉ ጽድቅ ነው ራይት ነው የሚሰራው አመጽ አይደለም የሚሰራው ቀደም ነገር ያለው አመጸኛውም ያመጽ ብሏል አመጽ ደወል እዚህ ኔትወርክ ላይ አመጽ አመጽ ትርኩስ አርክ ግን ነገ ምን እንደሚሆን አታውቅም ጉድ ይፈላብሃል በኋላ ጥርስ ግጥጥ አይን ፍጥጥ ይሆናል ከጉድ ይፈላል ከዛ ወጥ በቃ ዘላለም አቁ ካልኩ እኮ 14 ሰው ገሎ ራሱን ገደለ ፎሬቨር የማውጣበት ገባ ፎሬቨር ፎሬቨር መጥቃ እሱ ሉቃስ 16 ላይ አንብካላመክ መጽሐፍ ቅዱስ ካነበብ የአብታም ሲበላ ሲጣ ራሱን ያገኘው ሲወልድ ቢጮዛ ቢማጨር ምናምን ቢጮዛ አብርሃም ምን ስልጣን አለው አብርሃም መማለዳችን መላእክት መማለዳችን ፍጥረታት መማለዳችን ምንም ነገር አይችል ቢማጨር ለወንድሞች አሉ እዛ አምስት እዛ ሙሴና ፓስተር ተስፋዬና ሻሎም አሉላቸው ምናምን መልበልታና ጻድቃን በበዙ ጊዜ ህዝብ ደስ ይለዋል ምሳሌ 27 ላይ ምሳሌ 27 ላይ ጻድቅ ያለ ኖር ይሄዳል ይላል ጻድቅና ያለ ኖር ይሄዳል ጻድቅና ኖር ተባረረ ውሸት ተባረረ ሙአሸት መቅጣት ምናም አሰት ተባረረ ጻድቅ ያለ ኖር ይሄዳል በቃ ያለ ኖር ይሄዳል ወርቂስ ራቸስና ጻድቅና አምራቸስ ኖር ተባረረ ጻድቅ ምን አለ ያለ ኖር ይሄዳል ጻድቅ ያለ ኖር ምሳሌ አትንካ ያለ
27 ላይ ጻድቅ ያለ ኖር ይላል ልጆቹም ከርሱ በኋላ ምስጉን ናቸው ላል ጻድቅ ያለ ልጆቹ ከርሱ በኋላ ምስጉኖች ናቸው ልጆች ምስጉኖች ይላል አንተና ጻድቅና ባንተ ተነሳ ነው ጻድቅ ልጆቹ ከርሱ በኋላ ምስጉኖች ናቸው ጻድቅና አንተ ትክክል ይርከ ነው ጻድቅ ማለት ትክክል ትኖራለ ትክክል ትክክል ቢዝነስ ራሱ ትክክል ኢየሱስ አለበት ቢዝነሱ ራሱ ኢየሱስ አለ አገልግሎቱ ራሱ ኢየሱስ አለ ጽድቅ አለ ስታገለግለው ባለፈው ነገር ያለ ገንዘብ ወደ ለክፋት ሁሉ ስር ብጭ ነው አንዳንድ ካይማኑ ካብ ገንዘብ ምትወደ አገልጋይ ሆነ ነብይ ሁን የፈለኩ ዛውስ ካለ ሃይማኖት ዘውታ ካይማኑ የለ ሃይማኖት የለ የለ ማልኩ እንደውም ኮዛ ነገር ያለ ምሳሌ 23 ላይ ቁጥር 3 ላይ ሀብታም ለመሆን የራስን ማስተዋል ተዋልኩ ሀብታም ለመሆን አትውደድ ኮሚል የራስን ማስተዋል ተዋል አይንም በስፋት አታውጣሉ ጻፋለቻለ በፍጹም እንዳትወራ አትርከማለ ሀብታም ለመሆን አትርከማለ የራስን ማስተዋል ተዋል አይንንም ከሷ ላይ አታውጣታ ትጠፋለቻለ እንደዛ ብሎ ነው የሱ በረከት ነው ባለጠጋ የሚያደርግ የእግዚአብሔር በረከት ነው ሀዘንን አይጨምርም እግዚአብሔር ሲባርክ እግዚአብሔር ሲባርክ ሀዘን የለም እግዚአብሔር ባረከኝ ብለህ ስር ቤት ምትገባ ከሆነ እግዚአብሔር አይደለም። እግዚአብሔር ባረከኝ ብለህ እንቅልፍ ምታጣ ከሆነ እግዚአብሔር የለም። እግዚአብሔር ባረከኝ ሰላም ከሌለ እግዚአብሔር የለም። እንጅሩ ጋድ እግዚአብሔር የለም። እግዚአብሔር ይጠብቅህ ከዛ። አሜን። አየ እግዚአብሔር ይጠብቅ። ምሳሌ ምዕራፍ 14 በጣም ደስ ይላል ሳይ ልቡን ከጽድቅ የሚመልስ ሰው ከመንገዱ ፍሬ ይጠግባል። ልቡን ከጽድቅ የሚመልስ ሰው ከመንገዱ ፍሬ ምን ማለት ነው? በልብ ጻድቃ ራቸሰውና ከዛ ምትወጣ ከሆነ ልካኩ ከዛ ሉቃስ 15 ላይ ቆይ ጠፋው ሰው ከመንገዱ ሁሉ ፍሬ ይበላል የሚበላው አጣ መጨረሻ ላይ ልቡን ከጽድቅ ምትመለስ ከሆነ ከመንገድ ፍሬ ትጠግባለ ከጥመ መለስ ያለበ ወረዲህን ጽድቅ ተቀብላ በኔ ኑር ወን ጻድቅ እንደሆነ ካወቃችሁ ጽድቅን የሚያደርግ ከእግዚአብሔር እንደተወለደ እናውቃለን ከተወልዷል በመጨረሻ ቀቆ ነው ለእግዚአብሔር ካሳያችሁ እንዳናፍር ቆ ነው ያለው መጨረሻ እንዳናፍር በመጣ ጊዜ እግዚአብሔር ወገኖቼ ሰጥቶ ይሄንን ጽድቅ ለትኖር ፍሬ ልታፈራ ነው የጽድቅ ፍሬ ልታፈራ ነው ጽድቅ ፍሬ ታፈራለ ታልኩ ትክክል ስትጠርቅ ፍሬ ታፈራለ ባለፈው ነገር ሴት ልጅ ለምሳሌ ሴክስ አርጋ ወንዱ ስፐርም ነው ጋር ወስቷል ፍሬ ታፈራለች ያኛው ያፈራ ፍሬ ያፈራ በጊዜው ሲያፈራ ታያለ ለጆሮ ይወጣል ከጊዜው ማለት ነው ይወጣል ለክ ይሄንን ስትቀበል እንደዛ ነው ምሳሌ 15 ቁጥር 5 ላይ ሳይ እንደዛ ነው 15 ቁጥር 5 ላይ እንደዛ ነው የጻድቃን ቤት ብዙ ኃይል አለ በአጥሰው መስገብ ግን ሁከት ነው አለ በጻድቃን ቤት ብዙ ኃይል አለ ምሳሌ 15 ቁጥር 5 ኃይል አለ በአጠም መስገብ ቤት ሁከት ነው የበዛው ጻድቅ ቤት ኃይል አለ በጻድቅ ቤት ምንድን ነው ያለው ኃይል አለ ታታ በየ ደበሰን ሶሪ ቶሎ ቶሎ ለባ በጻድቃን ቤት ምንድነው ያለ አለ ኃይል ጻድቃን ቤት ኃይል አለ የጻድቅ ቤት ኃይል ጻድቃን ቤት ኃይል አለ ታንኪዩ መንፈስ ቅዱስ እየጠረስኩ ነው ታንኪዩ መንፈስ ቅዱስ እናመሰግናለን ታንኪዩ ኦኬ እንት ለዘንዳ ሳይቹ እንት ላይ ለላ እንት ለበለላችሁ እዚህ ላይ ኦኬ ታንኪዩ ኦኬ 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 እንት ለምሳሌ ላሳይቹ ደሞ ምሳሌ ምራፍ 12 ያሰመተን እንደዚህ ላይ የጻድቅ መንገድ ላይ ህይወት አለ በጻድቅ መንገድ ላይ ምንድን ነው ያለው ህይወት አለ መንገድ ላይ ላይፍ ነው ያለው ሌላ ነገር የለም ላይፍ ማለት አለ ላይፍ አለ ጻድቅና መንገድ ላይ ህይወት ነው መልከ ቀደም ነገርኩ ለጻድቁ መልካም ይሆንልሃል በለዋል መልካም ይሆንልሃል በመንገዱ ምንድን ነው ማለት እንደም ኦኬ እንደዛ ላምብላችሁ ኦኬ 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 በእንትን ላይ አንደኛ ዮሐንስ ላይ ዮሐንስ ምዕራፍ 2 ላይ 28 ላይ ምብላችሁ ይሄ ትልቅ መሰረት ነው ባለፈው ነግሬያችኋለሁ 3 ጊዜ ነው ይሄንም ሳነበው ይሄ መሰረት ነው ለምን መሰለ ጌታ አዲስ ኪዳን ላይ ነገረን ነው አንደኛ ዮሐንስ ምዕራፍ 2 በደንብ ያዙ እንትን ላይ ጻፉት ፓልቶክ ላይ አንደኛ ዮሐንስ ምዕራፍ 2 ከቁጥር 28 እስከ 29 አሁንም ልጆች ሆይ በሚገለጥበት ጊዜ እምነት እንዲሆንልን በሚገለጥበት እምነት በመምጣቱም በሱ ፊት እንዳናፈር እምነት በመምጣቱም
برسو فيت اندان نافر برسو نورو صادق اندهونه كاوقاچو صرقن يميادرغ هولو كرسو ده تولدنا وقالنا عندنا بممطاتو امنت يونلن زنانا كذا من على ذي لاي برسو فيت اندان نافر ارسو برسو نورو على እሱ ጻድቅ እንደሆነ ካወቅ ጽድቅን የሚያደርግ ከርሱ ተወልዷል። አይ እፍረት ማፈር አለ ማለት ነው። ምክንያቱም እግዚአብሔርን ሰጥቶ ይሄን ልብስ አልብሶ እኔ ያለበሰኝ ለኖርበት ነው። የሰጠኝ እምነት እኮ ኢየሱስ ነው እኮ እምነት እንደ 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 የእምነት መጠን እኮ ሰጠኝ ለኖርበት ነው። እምነት እምነት ቢሰጠኝ ለኖርበት ነው። ጸጋ ስጦታ ተሰጠኝ ለኖርበት ነው። እግዚአብሔር ሰጠኝ ስጦታ። አሁን ልድገም ይሄንን አንደኛ ዮሐንስ ላይ ምዕራፍ 2 ቁጥር 28 ላይ ደግመዋል። አሁንም ልጆች ሆይ በሚገለጥበት ጊዜ እምነት እንዲሆንልን በመምጣቱም በርሱ ፊት እንዳናፍር እንዳናፍር በርሱ ኑሩ አለ። በመምጣቱ እንዳናፍር በርሱ ኑሩ። ጻድቅ እንደሆነ እንካወቃችሁ ጽድቅን የሚያደርግ ከርሱ እንደተወለደ እናውቃለና ጻድቅ ኑሩ ካው ጽድቅ ስታር ከርሱ ተወልዳል ማለት ነው። ምክንያቱም እሱ ጻድቅ ነው እግዚአብሔር ጻድቅ ነው። I am the righteous. I am the righteous. The righteousness of God. ጻድቅ እንደሆነ ካወቅ ጽድቅን የሚያደርግ በርሱ ይኖራል። ወገኖቼ ይሄ ጽድቅ gift ነው። እግዚአብሔር ነው ያለበሰኝ። I am the righteous. I believe I'm the righteous. ጻድቅ ሰባት ጊዜ ወርቃል ሰባት ይነሳል። ምሳሌ 16 ቁጥር 14 ላይ ይነሳል ብድግ ይላል እግዚአብሔር። ይሄ ጻድቅ አልኩ ምን ሰራቸው አንዳንድ stupid ነገሮች correct ያደርጋል። ይሄ ጽድቅ ነው። ይሄ forever ነው የለበሰው። እንዳትረሱ forever ነው የለበሳችሁት። ጊዜው አይደለም እግዚአብሔር ሰጠ። ለዚህ ነው በጸጋ ስጦታ ልትጸጸት ያ ማለት እግዚአብሔር ሰጣችሁ አውስድባችሁ አውስድብ you are righteous ነው። መኖር አለብህ በዚህ ጽድቅ። በዚህ ጽድቅ ነው ስትሰሩ ስራ ስትሰሩሉ በጽድቅ። እግዚአብሔር ባስቀመጣችሁ ቦታ በጽድቅ። በቃ ያቆ ሰዎች እኮ ያቆቸዋል። በጽድቅ ስትሰሩ እና በእውነት ስትሰሩ። አይ እግዚአብሔር ወገኖቼ የኔና የናንተ አምላክ ጻድቅ ነው። ስለዚህ ዛሬ 3 ቁጥር የሰጣችሁት መሰረት ስለሆነ ነው። ይሄ ጽድቅ መሰረት ነው። መመስረት ያለብ በጸጋ ስጦታ አይደለም። አጋንንት መመጣት አይደለም። ትንቢት መናገር አይደለም። እነሱ ሁሉ የሚሻሩ ናቸው። መመስረት ያለብ ነብይ ነብይ ነግረም ነብይ ነግራለሁ። በዚህ በጸጋ በጽድቅ ለመመስረት አይደለም። ፓስተር ሁሉ በዚህ ላይ ተመሰረተ። ሐዋርያው በጽድቅ ተመሰረተ። በፍጥሩ ያውሉ ጸጋ ነው ይሄዳል። ከዛ ፍሬ ማፍራት ይጀምራል። አየ መሰረት ጽድቅ ጻድቅ ጻድቅ ነህ ጻድቅ ነህ ጻድቅ ነህ አልኩኮ ጻድቅ ነው። በበዙ ጊዜ ህዝብ ደስ ይላል ህዝብ እሰይላል። በቃ እግዚአብሔር ይፈራል። ስራ ይዶ ስራ ማግኘት አቅተው ያረ በቃ ምድራችን ከልብ ልንገር ለኢትዮጵያና ለኤርትራ ችግራቸው መንፈሳዊ ነው። ዘር አይደለም ችግር መንፈሳዊ ነው። አንደኛ በብዛት ዳግም አልተወለዱም። እነሱ ሳይወለዱ ነው የተወለዱ ይበላቸው። ዳግም ካልተወለድ ኒቆዲሞስ እኮ ቄስ ነው አልኩኩ ተወለዳ ነው ዳግም መምር ስትሆን አታቅም አለው። ዳግም አልተወለደ። ዳግም ስትወለድ ይገባል። በቃ ባጠገብ ያለው ወንድም ተወለደ። ፍቅር ነው ልብ ላይ የሚፈሰው ፍቅር ነው። አየ ስትወለድ ይሄ ፍቅር ልብ ላይ ፈሳ። ከዛ በቃ ታለቅሳለ ትወዳለ። በቃ አይ ላቭ ዩ ነው አይ ላቭ ዩ ማይ ሲስተር ጻድቅ ነህ ራቸስ ቅዱስ ህዝብ የተመረጠ ትውልድ እግዚአብሔር ወደደ ህዝብ ተመረጠ ህዝብ ምርጥ ህዝብ ልዩ ህዝብ ነሽ። አሜን። አቲ ቁጥር 3 ይብቃን። ቁጥር 3 በቃ 3 ቁጥር በቃኝ። ጻድቅ ቀጥል ምትለኝ አስተምራለ ጽድቅ ጻድቅ ነኝ። ጻድቅም ብላክቸርቹ 5 ክፍል ነው አስተማርኩት። እኔ ትምህርቶች ተከታታይ ዌብሳይት ላይ ብትገቡ ተከታታይ ነው ማስተምረው። ተከታታይ ክፍል ነው ማስተማር። እንዴ ነው ማስተማር ያለ በፓስተር ከተከታታይ ተፈረ ስታስተምራቸው ስታስተምር ይገባሉ ስታቸው። አሜን። ስለዚህ you are righteous ጨረስኩ። መወሰን አለብህ ወደዚህ መምጣት አለብህ። አየ ይሄ ጌታ ይፈልጋል። ኢየሱስ ወገኖች የተወለደው ዳቦ ልንበላ አይደለም ነጭርስ ልናረጋ አይደለም ወይ ደግሞ መጠጥ ምናምን ሲም ምናምን ቡና ምናምን አይደለ ፈዲሻ መቃጤ ባልታረጋ አይደለም። ኢየሱስ የመጣለህ እንደዛ አይደለም ህይወት ሊሰጥ ነው። ህይወት እንዲበዛላችሁ እንዲተረፈረፈላችሁ መጣው። ሌባው ግን ሊሰርቅ ነው አለ። ኢየሱስ የመጣው ህይወት እንዲበዛላችሁ ነው።
ኢየሱስ የመጣው ከተያዛችሁበት ቀንበር ነፃ ሊያወጣችሁ፣ ከተያዝክበት ሱስ ቀንበር ይሰብርልሃል። ከተያዝክበት አትለቅም ካለ ያስለቅቅልሃል። ኢየሱስ ያስለቅቃል። ኢየሱስ ያስለቅቃል። እኛን ያስለቀቀን ከዛ ውስጥ ከብዙ ነው። ጫት ከመቃም ከመደባደብ፣ ዋቴ ከመስራት፣ ከኃይለኝነት ከምናምን ኳ አረገው። ፓስተር ተስፋዬን ደስ አይልም? ኳ ሲያረገኝ ኢየሱስ ለካ አንተ ብቻ ነህ እንዲህ አለ። ስንት አልኩ ቄራ ህዝብ አልቋል። ማት አንበሳ አንበሳ ሚሆን ማት ታ ያረጋል ኢየሱስ። ምንደዛ ነው ነገር የለም። እኛን ግን እድሜ ሰጠን ወንጌል ልንሰብክ። እሰይ እሰይ። ስለዚህ ኢየሱስ ያስፈልጋቸዋል። አጭር ጸሎት ልጸልይ። ፓንጠቁስ ሰላም ነው፣ ሰላም ነው። አጭር ጸሎት ና ወደ ጌታ ና፣ ይህን ጌታ ተቀበለው። በእምነት ነው የምትጸድቀው። ጌታን ስታምነው ከልብ ትጸድቃለህ። ስትቀበል ዳግም ስትወለድ ጸድቀሃል፣ ራይ ታገኘ ማለት ነው። ልክ ጌታን ስትቀበል ራይ ታገኘ ወዲያው እኮ ነው። አልኩ እኮ አብርሃም እኮ አመነ፣ ጽድቅ ሆኖ ተቆጠረለታል። ያለቅስ ነበር አብርሃም ራሱ። ከዛ በኋላ ከእግዚአብሔር ጋር ጓደኛ ሆነ። ከአብርሃም እደብቀዋለን አለ አብርሃም። የእሱ በረከት ወደ እኛ መጣለን በክርስቶስ ኢየሱስ። በክርስቶስ ነው የመጣን እኮ የአብርሃም በረከት። አም ብለንግስቱም የአብርሃም በረከት አያም ብለስ ዊዝ ኢብራሂም። እኔ ባርከኝ ብያጭ አያም ብለስ ብለስ ነኝ። ያብሱ እኮ እዛ ምሳሌ 10 ቁጥር 4 ላይ የእግዚአብሔር በረከት በጻድቃን ራስ ላይ ነው ያለው። እግዚአብሔር በረከቱ እኔ ላይ ነው። የእግዚአብሔር በረከት ለልጅ ልጆች ሁሉ ያተርፋል ይላል። በረከት በረከት አያም ብለስ አሜን። አጭር ጸሎት ከኔ ጋር ሬዲ እንጸልይ። ሬዲ ናችሁ ለመጸለይ? ሬዲ ናችሁ? ታንኪ መንፈስ ቅዱስ ሬደናችን እየሄደ ነው። ታንኪ አባ እናመሰግናለን። ተባረክ፣ እናመሰግናለን። ታንኪ መንፈስ ቅዱስ። አጭር ጸሎት ጸልይ። እኔ ምጽሎ ባንቶክ ላይ እኔ ምጽሎ ጮክ ብለ ጮክ በልና ጌታ ወይ እቀበልሃለሁ፣ ዛሬ አምናሃለሁ፣ ከልቤ እቀበልሃለሁ በለ። ዓለምን ሴጣንን እንከዳለሁ በለ። አንተን ብቻ አምናሃለሁ፣ እቀበልሃለሁ። አየህ እግዚአብሔር አብ ከሙታን እንዳነሳው በልብ ብታምን፣ መጀመሪያ ኢየሱስ ጌታ ነው ብለህ በአፍ ብትመሰክር ይላል። ከዛ በልብ ብታምን ትድናለህ ይላል። አየህ ኢየሱስ ጌታ ነው የማትሉት ጌታ ስላልሆነ ነው። ጌታ ነው የሚለው ሞኝ ምን አደረጋችሁ? ሴጣን ጴንጤ ይልሃል። ሞኝ ነህ፣ ሞኝ አታለሎች እንዲያሉ። ለምንድን ነው ጌታ ነው? ደማ ጌታ ከሆነ ጌታ ነው ትላለህ ወይ? ኢየሱስ ጌታ ነው፣ ሴጣን ሌባ ነው፣ ኢየሱስ ጌታ ነው። አጭር ጸሎት ምጸልየው ብዙ አልጸልይ፣ ማት ቦታ ማሽ ቦታ ስለምሄድ አጭር ጸሎት። ፓርቶክ ላይ ሬዲ ነህ ልጸልይልህ? ሬዲዮ ላይ አለ አጭር ጸሎት። እኔ የምለው ጮክ ብለህ በእምነት በእምነት ጀምር። ሬዲ ነህ? አንዱ ሶስት። ጌታ ኢየሱስ ሆይ በደሌ ኃጢአቴን ሁሉ በደም እጠብልኝ። ከዚህ ሰዓት ጀምሮ አምናሃለሁ፣ እቀበልሃለሁ። ስለተቀበልከኝ ልጅ ስላረከኝ አመሰግንሃለሁ። ዓለምን ሴጣንን እከዳለሁ። ኢየሱስን ጌታ አድርጌ ከእሱ ጋር ኪዳን አደርጋለሁ። አሜን። በቃ አጭር ጠሉት። ከጌታ ጋር ኪዳን። ጌታን ካመንከው ዩአር ራይቸስ። ልክ ጌታን ስትቀበል ራይቸስ፣ ጻድቅ ነህ፣ ጻድቅ ነሽ። ይህንን ጽድቅ እኮ የምትቀበሉት ኢየሱስ ጽድቅ ነው። ጌታን ተቀበሉ ስላችሁ የምትቀበሉት ጽድቅ ነው። ጽድቅ ነው። ቅድስናን ትቀበላል፣ ቤዛን ትቀበላል። ኢየሱስ ነው። ጥበብ ይሆናል ኢየሱስ። ዌልካም ወደ ኢየሱስ። የመጀመሪያ ስራ ዮሐንስ ወንጌል ማንበብ ዮሐንስ ወንጌል ሞር ስለሚናገር ሌላ ሁለተኛ ይሄ ፓልቶክ ሆነ ምናምን ምናምን ሬዲዮ ምናምን ነው። ቸርች አይደለም። ቸርች ባለበት ቦታ ሄድና ጌታን አግኝቻለሁ ብለህ ደቀ መዝሙር ያስተምሩ። ምነካ ፓስተር ተስፋዬ ያለበት እኮ ቸርች የለም። ምነካ የለም። ጎሽ ጎሽ። ፓስተር ተስፋዬ ለማ ዩቱብ ላይ ከገባ፣ ተስፋዬ ለማ ፌስቡክ ላይ ከገባ ደቀ መዝሙር ያስተማርኩታል። አሁን እዛ ላይ በደንብ ሰባት ክፍል ያስተማርኩታል። ቸርች ውስጥ ያስተማርኩት ደቀ መዝሙር ያልተማርክ ተማር። እዛ ቸርች የሌላችሁ ካላችሁ ቸርች ካላችሁ እዛ ያስተምሯችሁ። ዘመን አስመጣ እዛው ፓስተር ያስተምር እንጂ እንደገና ተስፋ ያለማየ ፌስቡክ ላይ ኮንታክት ከገባ ሊንክ አለ። ማስ ሰዎች የገቡ ነው። ሬዲዮ ናቸው። ታንክ ዩ። ስትገባ ሬዲዮ ሆምፔጅ ዌብሳይት የከታል ሚዲያም ስትገባ መረረረረ እዛ ሰባት ክፍል ያስተማርኩት አለ። መንፈሳዊ ሰው የሚል በጣም ይረዳሃል። ውስጥማ ከገባ ማታ ፓስተር ተስፋዬን ታችኋለህ ማለት ነው። እዛ ኢትዮጵያ እንቅስቃሴ ምናምን አለ እዛ እንትን ውስጥ። ስለዚህ ኢየሱስ ጌታ ነው። እግዚአብሔር እናመሰግናለን። በኢየሱስ ክርስቶስ ስም ስላስተማርከን ተባረክ። ዛሬም የተማርነው ትምህርት ፍሬ ያፍራ። እግዚአብሔር ዙፋን በጽድቅ ትጸናለች ብለሃል። ዋይት ሀውስ ስለተቀየረ ማንኛውም ጌታ እግዚአብሔር የክስ የዲያብሎስ ስራ ስለፈረሰ እቺ ሀገር ስለተለወጠች እናመሰግናለን። ጽድቅ ሬን ስለሚያደርግ
كبر مسكانو لانت مدراتشي لام تسكيتا وسلم مترا لو بزا بيسوس كريستوس سنجيتا وانت بزا بيرترا سلم مسرا بافريكا سلم مسرا نعم سجنا كبر مسكانو لانتيو كاف كافر بيسوس مامين يسوس جيتا مسيتا لمانو تسجل زامتو راديو الله نزي بموبايل فون ببيت فون اسكا كندا درس هنا امست عند سمن زتين زيرو سبات زتين زيرو عند امست دقب باستر دقب امست عند سمن زتين زيرو سبات زتين زيرو عند امست بموبايل فون ببيت فون الله تكاتاتلو راديو ناتشن نا يسوس كيتام تسفى لما يو فيسبوك بس تسفى يتم لاي سنو يسوس كيتام باتو تبارك كف كفر سمي بارك بيسوس سمامين سلاس تمارك تبارك ان جيساس نيم تقب زالاتشو آتين كاربلتان نقنان ليلة تمرت النمار الله سوس كفل استمر كواتشو نا يسوع جيتام سوس كفل منا كباسة تسفاي جبت عم اسفل لقالي هي تسرق بس رسم سلازيت اجاب زال لاتشو اتين كاربلا تان لقنا اجاب زال لاتشو امي شير ارغوين الله كل لاتشو نا عبرن سب كالو مجيل مالنا يسوع جيتا سيطان لبا thank you تم مفتس تجاب زال لاتشو thank you مفتس كلو سنة ما سجنا اجابه رو كبر كبر الله انتهوني تبارك ابا نا ما سجنا كبر كبر لا يسوع